የልጆቻችን ኢትዮጵያ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጣን ስነ ምግባር የሚኖር በመክንያት የሚያምን ትውልድን ሆን ዛሬ ተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ? ከኑሮ ማፈጻፊው ዶክተር ኤርሴዶ ለንደቦጋር ቆይታ አድርጎ በኢትዮፌም 107.8 የልጆቻችን ኢትዮጵያ የልጆቻችን ኢትዮጵያ የልጆቻችን ኢትዮጵያ ተነስልኝ ኢትዮፌም 107.8 የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤርሲዶ እና ቢኒያም ፍርዳውቅ የፕሮግራሙ አዘጋጆች እንዲሁም ዛሬ የቆየ እንግዳችን አቶ ተስፋዬ ካሳይ የቀድሞ የቡድና ደጋፊ እና የእግር ኳስ ቤተሰብ ለረጅም ጊዜ በኢትዮጵያ የእግር ኳስ ጉዳይ ውስጥ ኳሳችን የት እንደደረሰና ምን አይነት ሁኔታ ላይ እንዳለ አንዳንድ ነገሮች ለማውራት ዛሬ ስቱዲዮ ድረስ ጋብዘናል። ስለመጣችሁልን ለማንኛውም እጅግ አድርገን እናመሰግናለን። አድማጮች የልጆቻችን ኢትዮጵያ ላይ 68641 ላይ ወይም 68717 ላይ ሐሳብ አስተያየቶቻችሁን ቀደም ብላችሁ ስጡን። 6321 ላይ አጭር ጽሑፍ መልእክት እንደተለመደው ላኩልን። ጥያቄያችሁን ሳምንት ይዘን ጎራን ላለን። ለማንኛውም እንኳን ደህና መጣችሁ ዶክተር። እንኳን ደህና ቆየን ቢኒ። ተስፍሽ እንኳን ደህና ቆየሽ ቢኒ። ጠፍታችሁ ነበር ዶክተር ጥያቄው በስቷል። ለማንኛውም እስኪ ወደ ሰሞነኛ ጉዳያችን ጎራን በልና ምናልባት አንዳንድ ነገሮችን እናንሳ። ግንቦት 20 አንዱ የሰሞነኛ ጉዳያችን ነው። ከዛ በኋላ እስኪ እንገባለን ወደ ኳሱ ሰፈር እንመጣለን። ግንቦት 20 እንዴት አከበርክ ዶክተር? ግንቦት 21 ማለት ከባድ ነው ማለት እንግዲህ በዛ አይነት ድምቀት የሚከበር የነበረ በዓል ነው። ዘንድሮ ሲከበር አላየውም። ኦፊሻሊ ግን ያው ስራ የሚዘጋበት ቀን ስለሆነ እኔ ክፍለ ሀገር ነው የነበርኩት። እዛ ስራ ተዘግቶ ሰዎች በጽዳት ዘመቻ ምናምን ሲያከብሩ አይቻለሁ። ዜና ምናምን እንዳየነው መቀሌ ላይ ብቻ ነው ደምቆ የተከበረው፣ ሌላ ቦታ አልተከበረም። እና በአንድ ጊዜ ከብሔራዊ በዓልነት ወደ የአንድ ክልል ወደ ብሔር ባህልነት በዓልነት ምናምን ወይም ደግሞ እንትን መለወጡ የሆነ ይገርማል። ህዝብ ውስጥ እንዴት አልኖርም ማለት ነው? እንደ ሊቀር ማለት ህዝብ ውስጥ መቆየት አልቻለም። ስርዓቱ አሁንም አለ፣ ግን ይሄ ባህል ህዝብ ውስጥ መቆየት አልቻለም ማለት ነው ወይ? ተገደን ነበር ስናከብር የነበር ነው? ምን ማለት ነው? ብሔራዊ በዓል ከተዘጋ እንደ ብሔራዊ በዓል ለምን ነበር ያልተከበረው ብሎ መጠየቅ ይቻላል። አይ እኔ አሁን አንዳንድ ጽሁፎች ፌስቡክ ላይ ተጽፎ ያነበብኳቸው አሉ። ለምሳሌ ያው በቃ ኢህአዴግ ደርግን አሸንፍ ያለው አለ ስልጣን ያዘ ምናምን፣ ከዛ በኋላ በዓል መሆኑ ቀጠለ ነው እንጂ ለምሳሌ ፎርማሊ እንኳን በስነ ስርዓት ተወካዮች ምንድን ነው ሚኒስትሮች ምክር ቤት ወይም በተወካዮች ምክር ቤት በአዋጅ ደረጃ እንደዚህ አልተደረገም የሚሉ ጽሁፎች አይቻለሁ። ፕሩቭ አላረኩም ዶክመንቶቹን ካልተደረገ ስህተት የነበረው ማለት ነው። ነገር ግን እኔ ማለት ግንቦት 20 ዝም ብለህ የምታጣጥለው ቀን ነው ብዬም ደግሞ አልወስድም። ማለት ቀላል ቀን ነው ብዬ አልወስድም። በኢትዮጵያ ታሪክ ውስጥ ትልቅ ሂስቶሪክ ቀን ነው፣ ትልቅ ታሪካዊ ቀን ነው። ለእኔ ግንቦት 20 መከበር ያለበት ሞዳሊቲ ብዬ የማስበው የኢትዮጵያ የረጅም ጊዜ ሲቪል ዋር ያቆመበት ቀን ተብሎ ነው መከበር ያለበት። አሸናፊና ተሸናፊ ምናምን ተብሎ መሆን የለበትም። የእርስ በርስ ጦርነት ውስጥ ጀግና ስለሌለ ማለት ነው። የሀገር ውስጥ ነው፣ ሁለት የአንድ ሀገር ዜጎች ናቸው ውጊያ ውስጥ የነበሩት። ስለዚህ የሀገሪቷ የእርስ በርስ ጦርነት የሲቪል ጦርነት ለፈለገ ምክንያት ይሁን ያበቃበት ቀን ነው አይነት ተብሎ በሁሉም ሰው በዛ አይነት ስፒሪት ቢከበር ኖሮ አይቆምም ነበር ማለት። ዛሬም አሁን በአንድ ጊዜ ተገልብጦ እንደ ክፉ ቀን አይነት ነገር ተወስዶ ትመባል አልነበረበትም። ብዙ ችግር የሚባሉ ነገሮች ከዛ ቀን ጋር ተያይዘው አልመጡም ማለት አለ። መጥተው ሊሆን ይችላል፣ መጥተዋልም። ደግሞ በጣም ደግሞ ብዙ ቀላል የማይባሉ ጥሩ ነገሮችም አብረው እንደመጡም መረሳት ምናምን የለበትም ማለት። እዚህ ጋር ዶክተር ላስቁምህና የእርስ በርስ ጦርነት ግን ሲባል ምናልባት ያ 1983 ነው ያበቃው ይሄ ጦርነት፣ የእርስ በርስ ጦርነቱ። የእርስ በርስ ጦርነቱ ግን ከደርግ ጋር ብቻ ነበር? ሰሜን እኮ ብዙ ጦርነቶች ነበሩ። ለምሳሌ ጀበሃ፣ ሻቢያ፣ ተሃት፣ ማገብት ምናምን ማት ኢህአፓ ኢትዮጵያ ነበሩ። ግን ብዙ ሰው የሚያወራው የደርግና እንደዚህ አይነት ነገር የሁለት የጦር ነው አይደለም የሚያወራው። ኢህአዲግ ነው የሚያወራው። ኢህአዲግ በዚህ ሁናቴ ዲዛይን አድርጎ በቃ አረገ። የምጠብቀው ነው በቃ ራሳቸውን አሸናፊ፣ ሌላውን ተሸናፊ። ስለዚህ ብዙ ሰው ደስ አይለውም ነበር እዚህ ሀገር ማለት። ለምሳሌ በየአመቱ ግንቦት 20 ላይ ምናምን የሆነ የመንግስት ጦር ነው ባይዘው የነበረው ኢንክሉዲንግ ቃሎች። ለምሳሌ የደርግ ጦር ምናምን
ማለት ደርግ እንደ መንግስት አለ ግን የደርግ ጦር አይደለም ያ ጦር የሀገር ጦር ነው በኢትዮጵያ ከንጉሱ ግዜ ጀምሮ የተገነባ አርሚ ነው ለክ አይደለም የሀገር ጭቆና አለ አው ጭቆና በጣም አለ ነበርም ይሄን ጭቆና ተቃውሞ ነው የተዋጋ ነው ሊሆን ይችላል ነገር ግን ለምንም ኮዝ ሲቪል ዋር ነው የነበረው ሻቢያም በለው ጀባም በለው ምን እርስ በርስ ነው ስለዚህ ልክ ሲያበቃኔ ቆንጆ ብዬ ማሰብ የነበረው ቢሆን ጥሩ ይሄ ጦርነት ያበቃበት ቀን ተብሎ አሸናፊና ተሸናፊ ሳይሆን በቃ ካሁን በኋላ ሁሉም ዜጎች በእኩል የሚኖሩበት ሰላም የገበላነት የሰፈነበት ሀገር ይኖራል ተብሎ ቢኬድ ጥሩ ነበር ግን ከዚህ ጋር ተያይዞ ብዙ ሰውን የሚያስከፉ ሜሞሪብል የሆኑ ነገሮች ለምሳሌ ኤርትራ የሚባል ሀገር የተፈጠረበት ኢትዮጵያ ትልቅ ሀገር ወደ በሌለው ሀገር የተፈጠረበት ቀንም ስለሆነ ብዙዎቻችንን ማለት ይችላል ማያስደስት ቀን ነው ያም ሆኖ ግን አሁን ሌላው የሚያስገርም ነገር ነገሩ በቃ አለ ተራ የሆነ ፖለቲካ መሆኑን የምታቀው አምናች አምና በከፍተኛ ሁናቴ ድል ብሎ ቢሊዮኖች ጠፍተውበት ይከበር የነበረ በዓል ሎፌሰደን አሁን እንደዚህ ዝቅ ማለቱ ምናምን በቃ ሀገሪቷስ ብዙ ነገር እንደሚቀረን ነው የሚያሳየው ኢቭን በፊት ራሱ ያላመንበት ነገር መከራከር መጠየቅ ለምን እንዲሆናል መባባል እንዳለመድን ነው የሚያሳየው ባህላችን ውስጥ ባህል ብቻ ሳይሆን ጉዳዩን የመሩትም ሰዎች ፖለቲካውን የመሩትም ሰዎች የሆነ ነገር በኃይል ጭነው እንኑ ኃይል በኃይል የተጫነው ነገር ተቀበላል አይነት ባህል ነው የነበረው እንደማለት ነው ስለዚህ እኔ እንጃ ብቻ እንዴት ነው ወደፊትም ስርዓት ምይዘው ኮሬክትድ የሚሆነው ምናም የሚለው ነገር ብዙ ውይይት ምናምን ንግግር መማማር መደማመጥ የሚጠይቅ ይመስለኛልና ፖለቲካ ወደ ፈለገ መንገድ ቢቀለበስም የተወሰኑ ሰዎች ግን በጣም ሂዩጅ ነበር ማለት ነው ከኢትዮጵያ ከሚባለው ጦርም ነጻውጭ ነን ከሚሉ ሰዎችም ብዙ ኢኖሰንት ዜጎች ደም ፈሷል ህይወታቸው ጠፍቷል እና ይሄን ታሪክ ዝም ብሎ በዜሮ ማባዛት ልክ አይመስለኝም ግን በስርዓት ባለው ዲሲፕሊን ባለው መንገድ ሃንድል ቢደረግ ቢያዝ ጥሩ ነው ብያስባለሁ የኤርስ ቨርስ ጦርነት አዎ የኤርስ ቨርስ ጦርነት ነው ለተለያየ ኮዝ የኤርስ ቨርስ ጦርነት ነው ማተሳሳተ ማን እንትን አረጋ እሱ ለታሪክ ምሁራን ተተን ከዛ ጥሩ ሀገር ወደ መገንባት ነው መሄድ ያለብን አለበለዚያ ይሆን እንደገና ሌላ አሁን ቁርሾ ሌላ ንዴት ሌላ እንትን የሚሰማው ሌላ ግሩፕ ሌላ አስከፊ ሌላ ተከፊ ምናምን እየተፈጠረ የሚሄድበት ሁናቴ ጥሩ አይደለም ነው እኔ የምለው እና ብቻ ወደ ቀልባችን ተመልሰን ዝም ብለን ማይማማቀውን ማማማቅ ትተን በትክክል መነገር ያለበትን ተናግረን እውነት የሆነውን እውነት ብለን መሄድ ብንችል ነው በጣም ጥሩ የሚሆነው የመስዋዕትነት ስሌትንም እንደዚሁ የሚማገቱ ሰዎች አይ ነበር አንዳንዴ ማህበራዊ ሚዲያ ላይ የትኛው ጦርነት ነው አሁን ይሄን ያህል ሰውተን 60 ሺህ ስትል ከማን ጋር ስትዋጋ እርስ በራስ ነው ከጀባ ጋር ነው ከማን ጋር ነው ነው ከደርግ ጋር ነው የትኛው እንደዚህ አይነት ስሌት ታሪክ ባለማዎች ስራይ መስለኛል ታሪክ ባለማዎች የሆነ ዶክመንቴሽኑ ምኑ ይዩት ግን 60 ሺህ መሆኑ አይደለም ዋናው ለምን አንድ ሰው ለምን 6 ሰው ለምን 10 ሰው ይሄ እኮ ህይወት ነው የዜጎች በጣም ኢምፖርታንት ህይወት ነው ጦርነቱ ምለ ጦርነቱ የቆመበትን ቀን የኤርስ ቨርስ ጦርነት የቆመበትን ቀን ምናሰላ ከሆነ ለምንድነው ያንዶ ገን ህይወትን ቁጥር ምናሰላ ኮሱስተት ነው አልኩኩ ማለት በኢትዮጵያ ጦር በኩልም በጣም ብዙ ሰው ሞቷል በነጻውጪው በኩልም በጣም ብዙ ሰው ሞቷል ሲደመር በጣም ብዙ ኢትዮጵያውያን ሞተዋል ስለዚህ እነዚህ ሁሉ ኢትዮጵያውያን ህይወታቸውን ያጡበት አካላቸው የጎደለበት ልማት የቆመበት ንብረት የፈረሰበት አገር የተጨነቀበት የሲቪል ወይም የኤርስ በርስ ጦርነት የተጠናቀቀበት ቀን ተብሎ የማይከበርበት ምክንያት የለም። ተስሽ እዚህ ላሳባል እኔ እንኳን ፖለቲካ ላይ ብዙም እንትን አይደለሁም እኔ ቤትኛውን በዓል ወጥቼ አላውቅም ግን ምንድነው አሁን በደርግ ጊዜም መስከረም 2 ነው ስለኝ ይከበር ነበር በኋላ ያድግም ሲገባ ደግሞ ግንቦት 20 ነው ያከብራልና ሁሉም አሁን የራሳቸውን ነው በርሲያዊ የነበረው ወደ ህዝቡ ቢወርድ ኖሮ ቅድም እንደተባለው የሲቪል ራይት ሲቪል ዎር የቆመበት ነው ቢባል ኖሮ ኢቭን ያን ተወያይተን ነገሮችን አቻችለን ብንሄድ ኖሮ ምናልባት ጥሩ ይሆን ነበር ብዬ አስባለሁ ከዛ ደግሞ ከግንቦት በኋላ 20 በኋላ የመጡት ነገሮች ባለፉት 27 አመታት ብዙ የተፈጠሩ ጥሩ መጥፎ ነገሮች አሉና አሁን አብዛኛው መጥፎ ነገር ነው የተፈጠረው ወደሚለው ይሄዳልና የዛም ቁርሾ ምናምን ስላለበት ነው እንጂ አሁን ግንቦት 20 በእውነቱ ብዙ መጥፎ ነገር የቆመበት ነው ግን በዘመነ ደርግ እኮ ወደ 28 ነው 20 ምናምን ጄነራሎች እኮ ተገለው አስከሬናቸው ተቃጥሏል እኮ እና ያ ነገር ነው የቆመው እና ቀኑ ራሱ ችግር ያለበት አይመስለኝም ግን የተለያዩ ቁርሾዎች ስላሉ እነዛን ቁርሾዎች ማስተማምና ወደ ውይይት መተ እልህን ጥለ አሁን ሀገሪቷ በእልህ ነው የተወጠረችው ኢቭን ስፖርቱም ላይ ምን ነው ይሄንን ነው አመራሮች
ቁጭ ብለው ሰከን ባለ መንፈስ መወያየት መነጋገር መፍትሄ ማምጣት ለችግሮች መፍትሄ መፈለግ ሲገባ አንተ እንዲህ ብለኛል አንተ እንዲህ ብለኛል አንተ እንዲህ አርገኛል አንተ ወደሚለው መሳሳብ ውስጥ ስለገባን ነው እንደ ሀገር አሁን ትንሽ ሀገሪቷ ራሱ ችግር ላይ ያለች የሚመስለኝ ነው። ስፖርቱ ጋም የዚህ የጎሳ ፖለቲካው አብሮ ገባበት ማለት እንችላለን። ማለት የምታዩት የስነ ስርዓት ማጣት የኳስ ሜዳ ከዛም ደግሞ ወደ ከተሞች ጋር ስትመጡ ህፃናት ጠጥተው ነው ሜዳ ቲፎዞች የሚገቡት እና ያለን በየትንንሽ ልጆች አጠቃላይ ምንድነው ስፖርት አልመስላለ ምንድነው እንደዚህ ያደረገን? እንግዲህ እኔ እንደሚመስለኝ ከሆነ ማለት በቃኛ ስፖርትን ገና ያወቅነው አልመስለኝም። ኢትዮጵያ ራሷ ስፖርትን አውቀዋለች ወይ የሚለው እኔ ማነሳው ጥያቄ ነው። አሁን ስፖርት በሌላው ዓለም እኮ እንደ አንድ ስኩል ኦፍ ቶት ነው። ስፖርት ራሱ እንደ ሌላው ባዮሎጂ ፊዚክስ እናም እንደሚባለው አንድ ስኩል ኦፍ ቶት ሆኗል ስፖርት በአጠቃላይ። ከዛ ደግሞ ወደ ፉትቦል ደግሞ ስፔሲፊክ ስንመጣ ደግሞ ብዙ አይነት ቤነፊት አለ ለሀገር ብዙ አይነት ጥቅም አለው። የሶሻል ቤነፊት አለው ኢኮኖሚክ ቤነፊት አለው ሌላ ሳይኮሎጂካል ፊዚካል ምናም ብዙ አይነት ውቀቶች ጥቅሞች አሉት ለአንድ ሀገር። ስፖርት ህብረት ነው ማለት ስፖርት አዎ ማለት የዝም ብሎ ድሮ በሶሻሊስት ጊዜ የሚወራው አይነት ሳይሆን አሁን በደንብ በትክክል በተለያዩ ሀገሮች የተለያዩ አይነት ተቋሞች አሉ። ራሱን የቻለ ዩኒቨርሲቲ የተቋቋመበት ሀገር አለ። ራሱን የቻለ የምርምር ማዕከላት የተቋቋመበት አካባቢ አለ። ምክንያቱም ስፖርት አሁን የማይገባበት ቦታ የለም። ህክምና ውስጥ ይገባል። ህክምና እንዲያድግ ከፍተኛ አስተዋጽኦ ያደርጋል ስፖርት። አንድ ትልቅ ሶሻል ካፒታል ነው ለእያንዳንዱ ሀገር ውስጥ ያሉትን የሶሻል ካፒታል እንትን በጣም ነው እንትን የሚያለው ህዝቦች በግንኙነታቸው ላይ በአንድነታቸው ላይ የማይነካው ነገር የለም ስፖርት። እና ግን ያንን እኛ ያወቅነው አልመሰለኝም። እና ያ ነው ያደረ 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 አሁን ወደ ሌላ መጥፎ ነገር ውስጥ እየገባ ያለው ብዬ ነው እኔ ማስበው። ወደ ዶክተር ልምጣ። ማለት ግንቦት ሃያ እኮ ያልቀየረው ነገር የለም። የግንቦት ሃያ አመጣጥ አሁን እኛ ሀገር ከግንቦት ሃያ በኋላ እንግዲህ ብዙ ነገር በፊት የነበረው ግንቦት ሃያ አንድ የቀየረው ነገር አዲስ ህገ መንግስት አመጣ። አዲሱ ህገ መንግስት አዲስ የፌዴራል ሲስተም አመጣ። ፌዴራል ሲስተሙ የተደራጀው ደግሞ በቋንቋና እንትን ላይ ሆነ። ከግንቦት ሃያ ጋር ተያይዘው አዲስ አገራዊ ፌዴሬሽን ምናምን መጥቷል። ፌዴሬሽኑ በተለያዩ ቦታዎች ላይ የሆነ ቋሚ መርህ አልተከተለም። ለምሳሌ የሆነ ትግራይን አንድ ክልል፣ ያው ትግርኛ ተናጋሪዎች ሜጀር ክልል፣ አማራ የሚባል ክልል የአማርኛ ተናጋሪዎች ሜጀር ክልል። እንግዲህ አማርኛ ተናጋሪዎች ሲል የሆነ አማራ የሚል ዘር አምጥተው ማለት ነው እንጂ እኛም አማርኛ ተናጋሪ ነን። እና ደቡብ ውስጥ ብዙ አማርኛ ተናጋሪ አለ። ከዛ ኦሮሚያን የኦሮምኛ ተናጋሪዎች ዋና ሪጅን ምናምን እንደዚህ እያደረገ መጣና አልመቸው ሲል ደግሞ አንዳንድ ቦታ ጠርነፍ አድርጎ ብዙ ብሔረሰቦችን አንድ ክልል። መሰረቱ ግን የተነሳው ከብሔር ነው። በፊት ብሔር ነው ይልና ግን ለምሳሌ ደቡብ ወይ ሲደርስ በብሔር ማዋቀር ከበዳል። 54 ምና 50 ምናም ከዛ በላይ የሆነ 50 ምናም ግን በብሔር ነው የተነሳው። ሐሳብህ የብሔር መብት ለማስከበር ምንም ብሔር ይላል ህገ መንግስቱም ላይ ብሔሮች የራሳቸውን በራስ የማስተዳደር መብት አላቸው ይላል። እንደውም እንትን ይላል የራሳቸውን እድል በራሳቸው የመወሰን እስከ መገንጠል አገር እስከ መሆን ራሱ ማለት ነው። አይደለም ክልል እስከ መሆን አገር እስከ መሆን ይላል። መጀመሪያ ያው ቀበሌ የመሆን ወረዳ የመሆን ዞን የመሆን ክልል የመሆን ከዛ ይብን ሲፈልጉ አገር የመሆን ምናምን ይላል። ከዛ በመርህ ደረጃ በቃ ከላይ መርሁ ከትግራይ አማራ ኦሮሚያ እያለ ይመጣና አፋርንም ልክ እንደዛው አንድ ሪጅን ያደርጋል። ሶማሊ አንድ ሪጅን ያደርግና ከዛ ወደ ጋምቤላ ሲሄድ ብዙ ናቸው ብሔረሰቦቹ። ስለዚህ እንዴት ያደርጋቸው አንድ ላይ አንድ አምስት ብሔረሰቦችን ቤንሻንጉል ስትሄድም አንድ አምስት ስድስት ብሔረሰቦችን ከዛ እዛ ደግሞ በሁለት ይከፍላቸዋል ብሔረሰቦቹን። የክልሉ ምንድን ነው ይሄ ኦሪጂናል ብሔረሰቦች አይነት ነገር ይላል። ግማ የተወሰኑትም ማለት ነው አንድ ቃል አለው በአማርኛ እነሱ የሚሉት እና ሌላውን እንደ መጤ ይቆጥራል። ለምሳሌ በቁጥር ከሄድ ከቤኒሻንጉል ጉሙዝ ውስጥ ማለት ነው አማራ ትግሬ ምናም ተደምሮ የዛን አካባቢ ብሔረሰቦች በጣም ይበልጣል በቁጥር። ግን ያ ክልል ግን የተቋቋመው ለነዛ ነው። እዛ ክልሉ ስትሄድ በቃ ጉሙዝ በርታ ምናም እነዚህ አንደኛ ናቸው። ሌላው አማራ ኦሮሞ ትግሬ ወይም ሌላ ሰው ሁለተኛ አይነት የዚህ አይነት ነገር ይዞ መጥቷል እንትኑ ግንቦት ሃያ ማለት ነው። ደቡብ ሲደርስ ደግሞ በቃ ደቡብ በጣም ሂስቶሪክ ነው ማለት እንደመጣ በሽግግሩ ጊዜ አዩትና ደቡብን የብሔር ብቻ ሳይሆን የብሔርና ጂኦግራፊ ድብልቅ የሆነ ክልል ፈጠሩ። ለምሳሌ ክልል ሰባት ብለው አሁን በጣም ሲግኒፊካንት ስለሆነ ነው ሲሪየስ ሰሞናዊ ጉዳይም ነው ደቡብ ምን ይሆናል የሚለው ነገር። አሁን ክልል ሰባት ብለው ከምባታ፣ ሀዲያ፣ ጉራጌ፣ ስልጢ ያን ጊዜ ስልጢ አይባልም ጉራጌ ብቻ ነው የነበረው ጉራጌ፣ አላባ ከዛ የም ልዩ ወረዳ የሆነውን አንድ ላይ አምጥተው ዋና ከተማ መቀመጫውን ሆሳና አድርገው ክልል ሰባት ተባለ። ክልሎች በቁጥር ነበሩት እዚህ ላላል 1 2 3 4
እስከ 14 ማለት ነው 14 አዲስ አበባ ነበርች 14 ታን ያጣች ጊዜ ነው አዲስ አበባ ጉድ ሆነችው ያው እሱን ብታስጠብቅ ነው ጥሩ ነበር አዲስ አበባ ከዛ በኋላ ክልል 7 ተባለ ሲዳማ ጌዲዮ አማሮ ምናምን ክልል 8 ምናምን ተባለ ከዛ ወላይታ አካባቢ ወላይትኛ ቋንቋ ተቀራራቢ የሚናገሩ የወላይታ ዳውሮ ጋሞ ጎፋ እነዚህ ክልል 9 አይነት ሆነው ኦሞ የሰሜን ኦሞ ምናምን ክልል ተፈጠረ የደቡብ ኦሞ ክልል የሚባለው ደግሞ በጣም ብዙ ብሔረሰቦች ያሉበት ጂንካ አካባቢ ያለው ማለት ነው በዋና አይነት አሪ የሚባል ጂንካ አካባቢ ትልቅ ብሔረሰብ አለ ከዛ ቀጥሎ ሃመር ሙርሲ ሌሎቹ ኛንጋቶም ቦዲ እንደዚህ 16 በላይ ብሔረሰቦች ያሉበት አንድ ሪጅን ከዛ ክልል 11 በመራብ በኩል ሄደ ከጅማ ወደዛ ሄደ ማለት ነው ከፋ ሸካ ቤንችማጂ ከዛ ደግሞ ሌሎች ትንሽ ብሔረሰቦች አሉ እዛ ሜኒት ሻሻ ሜኒት ጎልዲያ ምናምን ይባሉና እነሱ 11 ሆኑ ጋምቤላ 12 ሆነ ማለት ነው ስለዚህ ደውዝዎች ከክልል 7 እስከ 11 ያለ 5 ክልሎች ነበር በኋላ ደግሞ ወደ ህልከገ መንግስቱ ሊጸድቅ አካባቢ ደግሞ ሲያስቡት ያዲጎች በተለይ ዋናዎቹ ማለት ነው ህዋቶች እና ምናልባት ትንሽ ትንሽ ባዲኖች እነበረከሱም ምንድነው የሆነ አምስት ክልል አምስት ስልክ ከመደወል አንድ ይሻላል ብለው ነው መሰለኝ አንድ ላይ አምጥተው ደውዝዎች ይባል ሪጅን ተፈጠረ አዋሳ ላይ ማለት ነው አሁን እንግዲህ የምታዩ ነው አሁን ከብዙ ከ28 አመት በኋላ ከ27 አመት በኋላ ፕራክቲካሊ የግንቦታ ፍሬ አንድ የሆነ እሷን ፖለቲካና ቋንቋ ላይ እናወራለን የግንቦታ ፍሬዎች ከፈለግ እና ምን ሆነ አሁን አዋሳ ሲዳማ ዞን ክልል መሆን አለብን ብሎ በህገ መንግስቱ የተቀመጠውን አንቀጽ 39 ውስጥ ያለውን ትንጠቅሰው ጠየቁ ክልል ነው አሉ የሚከለክል ህግ የለም እንዴት ነው የሚፈጸመው የሚለው ግን ዲቴል ህግ የለም ስለዚህ በፊት ኢህአዲጎች አስዩም አድርገው የነበረው ዊዝን ኢህአዲግም ዋናዎቹ አስዩም አድርገው የነበረው ምንድን ነው ያው ለእንትን እናስቀምጠው አንቀጹን ግን ማንም እችን ነገር እኛ በህይወት እያለን አረጋትም አይነት ነው የሚመስለው የሚደረግ ነገር ከሆነ እኮ ይሄ ትልቅ ነገር ስለሆነ ዝርዝር ሊጻፍለት ይገባ ነበር ስለዚህ አንድ ዞን ወይም አንድ እንትን አንድ ዞን ክልል ሆናለው ካለ የሆነ በአንድ አመት ውስጥ ሪፈረንደም አድርጎ ይወሰናል የሚል አንድ ስቴትመንት ብቻ ሳይሆን መቀመጥ የነበረበት ሌሎች ነገሮች በጣም በዝርዝር የሚቀመጡ ነበር ለምሳሌ ደቡብዎች 50 ምናምን ብሔረሰቦች ዋና ከተማቸው አዋሳ ነው ይነስ የሚብዛ በአዋሳ ዴቨሎፕመንት ውስጥ የኛ ሚና አለው ብሎ ይከራከራሉ ስለዚህ እንዴት ነው እዛ ጋ ትልልቅ ኢንፍራስትራክቸሮች ሰርተዋል የክልሉ ንብረት ይሆነ ስለዚህ ክልሉ ሲፈርስ እንዴት ይሆናል የሚለው ሁሌ ቀድመ ልታውቀው የሚገባ ነገር ነው የለም ሲዳማዎች ደግሞ ራይታቸው ነው መጠየቅ ነው ማለት አትችልም ስለዚህ እነዚህን ፍሬዎች ይዞ ነው የመጣው ግንቦታ ያ ከዛ ኳሱን እስኪ ወደዛው ሰው አዎ ኳሱ ከዚህ ጋር ተያይዞ አሁን ቡድኖቹን እኮ ከቡድናቸው ከስማቸው ምናምን በታያውን የፕሪሚየር ሊግ ቡድኖች በተቻላቸው መጠን የሆነ ናሽናሊስት ብሔረተኛ ነገር አላቸው አዎ ሲዳማ ቡና እሺ ሲዳማ ቡና እሺ ቡና ነው ከዛ ሲዳማ እሺ ሲዳማ የሚለውን መቼስ ምን ያርጉት ልትለኝ ትችላለህ ሲዳማ ደቡብ ቡና ትችላለህ ደቡብም እኮ የግንቦታ ፍሬ ነው አቅጣጫው የግንቦታ ፍሬ ነው ምንም ማለት ግን ሌላ ለምሳሌ አሁን የውሳና ክለብ ሀዲያ ውሳና ነው የሚባለው የውሳና ብቻ ሲሆን ሌሎች ወረዳዎች ለክለቡ አዋጡ ሲባሉ አይ እኛም እንዴት ይገልጸናል የከተማው ከሆነ ከተማው ይቻለው አይነት ሲሉ ለምን የሆነ ዞናዊ እንትን አንሰጠውም ተብሎ ነው የሽሬ ቡድን ስሁል ሽረ ነው የሚባለው እና ስሁል ታጋይ የነበረ ምናምን ምናምን ነው ከትግሉ ጋር አያይዘ ቡድኑን በስሁል ምናምን ትጠረዋል ጎንደሮቹ አጼዎቹን ብለው የቴድሮስን ፎቶ ምናምን ነው የሚለጥፉት ላያቸው ላይ ማለት ነው ከዛ ከፋሲል ከነማ ጋር እንትን ማለት ነው ከዛ እኔ አሁን 70 አንደርታም እንደሆነ አላቅም መቀሌ ግን እሱን ተስፋዬን ገረን 70 አንደርታው ምን እንደሆነ ማለት ነው ግን ቢያንስ የነሱ እንደሆነ መቀሌ ከነማ ስለሚል ብዙም እንትን የለውም የሆነ እንትን አላይበትም መቀሌ ምንም እንትን የለውም ሌሎች ግን በጣም ብዙ አሉ እንደዚህ አይነት እንትን ያላቸው ማለት ነው እኔ ተስፋዬ እሱን ይንገር በፊፋ ህግ ይቻላል ወይ ብሔረተኛ ስም ከፖለቲካ ጋር የተያያዘ እንትን ማድረግ ምናምን ይቻላል ድሮ የሪል ማድሪድ ደጋፊዎች እኮ የማን ነው የሚባለውን ዲክታተሩን የስፔን ንጉስ የሱን እንትን ይይዙ ነበር አሉና በህግ ነው በጣም ሲሪየስሊ የተከለከሉት ይባላል እና እግር ኳስ ወይም ስፖርት በአጠቃላይና እግር ኳስ በተለይ የብጥብጥ ማብረጃ የተጣሉ ሰዎች ማስታረቂያ የተኳረፉ ህዝቦች ወደ አንድነት የሚመጡበት ማስማሚያ መሆኑ ቀርቶ እኛ ሀገር መጣያ መደባደቢያ ምናምን እየሆነ ነው በጣም ነው የሚገርመው ይሄ ደግሞ አሁን በሁለት ብሔረሰቦች መሃል ምናምን ብቻ ብለህ እንዳታስብ ስታወርደው ታች
በአንድ ብሔረሰብ ማለም ይሆናል። እኔ መቀሌ ለፕሪሚየር ሊግ ያለፈ አመት መቀሌ ነበርኩ። መቀሌ ከእንትን ጋር ነበርኩ ከአዲግራት ወልዋሎ ምናምን እና መቀሌ ከተማ ተወጥሮ ነበር። ዩሲ መቀሌ ከሌላ ቡድን ጋር እኮ አይደለም፣ መቀሌና ዛቹ ምናምን ኪሎ ሜትር ውስጥ ያለ ያዲግራት ከተማ ሲጫወቱ ከተማው ተወጥሮ ትዝ ይለኛል። ሰሞኑን በአንድ ዞን ውስጥ ከምባታ ዞን ውስጥ የሁለት ከተማዎች ማለት ነው አይ ቲንክ ወደ የገና ይባል ከተማና የሆነ ከተማ እዛው ከምባታ ዞን ውስጥ ሰው ተፈነካክቷል ሰሞኑን ማለት ነው። ማለት ማወቅ ያለብን ነገር ምን መሰለ፣ ይሄ ግሩፕ አስተሳሰብ ግሩፕ ቲንክ እና ናሽናሊዝም ዘረኝነት ምናምን ወደ ላይ ስትሄድ አሁን አዲስ አበባ ሲመጣ በትልቅ ደረጃ ልትጣላ ትችላለህ። ትግሬ፣ አማራ፣ ኦሮሞ ትባባላለህ። ልክ ኦሮሚያ ስትወርድ ደግሞ በወለጋ፣ በአርሲ፣ በባሌ፣ በቦረና በምናምን ትላተማለህ። ልክ ወለጋ ስትወርድ ደግሞ በወረዳ ትጋጫለህ። ወረዳ ስትወርድ በቀበሌ እያልክ ቤተሰብ ጋር ነው የምትደርሰው። ደውዞች እኔ በደምብ ስለማውቀው ሐዋሳ ላይ ሲናቆሩ ወላይታና ሲዳማ፣ ወላይታና ሀዲያ ሊሆን ይችላል። ልክ ሀዲያ ስትወርድ ደግሞ በወረዳ በጎሳ በምናምን መባላት ይመጣል። ልክ ወረዳ ስትወርድ ደግሞ እንደገና በቤተሰብ ይሆናል ጉዳዩ ማለት ነው። ስለዚህ ሰዎች የቡድን አስተሳሰብን ከግለሰብ ልዕልናና አስተሳሰብ እንዲያስበልጡት የሚያደርግ አስተሳሰብ ከግንቦት ሃያ ጋር መጡ። አንዱ የግንቦት ሃያ ፍሬ እሱ ነው። ቡድንን የማምለክ ቡድንን ፕሮሞት የማድረግ በጣም በጣም ከምንም በላይ የሚያናድደው ደግሞ ህጋዊ ሰውነት የሌለውን ቡድን መክሰስ፣ መከሰስ የማይችልን ቡድን። እንዴት መክሰስ መከሰስ የማይችል? ህጋዊ ሰውነት የለውም። ህጋዊ ሰውነት ያለው ነገር ይከሰሳል። ህጋዊ ሰውነት ከሌለው አንድ ነገር አይከሰስም። ለምሳሌ አሁን ለምን ሩቅ ትሄዳለህ? አሁን ቄሮ አሁን ህጋዊ ሰውነት የለውም፣ መክሰስ መከሰስ አይችልም። ቄሮ ፍርድ ቤት ሄዶ መክሰስ አይችልም፣ ራሱም አይከሰስም። ዘርማ፣ ፋኖ፣ እጄቶ ምናምን የምትላቸው ህጋዊ ሰውነት የላቸውም፣ አይከሱም፣ አይከሰሱም። ብሔረሰብ ራሱ አይከስም፣ አይከሰስም። ሲዳማ አይከሰስም፣ አይከስም። ሀዲያ አይከስም፣ አይከሰስም። ፓርቲው ሊከሰስ ይችላል፣ የሆነ ቡድኑ ምናምን። ግን እነዚህ ነገሮች በጣም ለብዙ ሶሻል ውጥንቅጥ ምክንያቶች ናቸው። ለምሳሌ ባላገር ስርት ታውቃለህ? ድብን ያለ ባላገር ምናምን እዛ ለምሳሌ ከሰው ጋር ከጣላ አንድ ሰው ሊያጠቃ ምናምን ከፈለገ የኔን ዘር ሰድቧል ይላል። ሰፋ አድርጎ ማለት ነው ከምባታ ሰድቧል ብሎ ይከሳል። ከዛ በኋላ ምንም በቃ ችግር ነው። ማንም ዳኛውም ይናደዳል። ገና ዳኛው ክሱን ሲያይ ይናደዳል። አንተ ምን ስለሆንክ ነው የኛን ዘር ምሰድበው ብሎ ይጀምራል። ሲጀመር ስድብ ልክ ነው እያልኩ አይደለም፣ በዚህ አድማጮች በጣም እንዲሰሙ ያስፈልጋል። ግን እንደዚህ አይነት ስድብ አለ ወይ ነው። ፕላስ ደግሞ አሁን እኔ ዝም ብዬ ትግሬ ብዬ አንድ ነገር ብል ማን ነው ጠበቃው መጥቶ ትግሬን ወክላለሁ ብሎ ማውራት የሚችለው? ኮንፊዥኖች ናቸው፣ የግንቦት ሃያ ፍሬዎች ናቸው እነዚህ። እኚህ ነገሮች ከግንቦት ሃያ ጋር ነው የመጡት። ግን ደግሞ አንድ መታወቅ ያለበት ነገር ኢህአዲግ ልክ ይህን ሀገር ከተቆጣጠረ በኋላ ማለት ነው በደርግ ጊዜ ሊታሰቡ የማይችሉ በጣም ብዙ ጥሩ ነገሮች ደግሞ የመጡዋሉ። ለምሳሌ ነጻነት በብዙ መንገድ መከፈት ጀምሯል። በተለይ የግለሰብ ነጻነት በህይወት የመኖር መብት ጋር የተገናኙ ዲዩ ፕሮሰስ ኦፍ ሎ ከመከሰስ ጋር የንብረት መብት ቢዝነስ፣ ለምሳሌ ከ500,000 በላይ ንግድ አልነበረም በደርግ ጊዜ። ከዛ በኋላ እነዚህ ነገሮች ተከፍተዋል። ማለት እነዚህን ዝም ብሎ መካድ ምናምን አይቻልም። ማነጻጸር ማለት መካድ ማለት ነው? አይደለም፣ ማነጻጸር መካድ አይደለም። እኔ አሁን ለምሳሌ እኔ አነጻጸር ስትለኝ ኢህአዲግ ራሱን ከደርግ ሲያነጻጸር ያናደኛል። እንደሱ አይደለም ማነጻጸር ያለበት። ኢህአዲግ ራሱን ከኬንያ ገዢ ፓርቲ ነው ማነጻጸር ያለበት፣ ከሳውዝ አፍሪካ፣ ከቦትስዋናው ገዢ ፓርቲ፣ ከጋና ገዢ ፓርቲ ካሁኑ ማለት ነው። ወደ ኋላ ሄዶ መወዳደር ወደ ኋላ መቅረት ነው፣ ትክክል አይደለም። እሻላለሁ ሲል ኢህአዲግ ማለት ነው። ሌሎች ሰዎችም ደግሞ ኢህአዲግና የአሁኑን ስርዓት ከደርግ አትሻልም ሲሉ ደግሞ እነሱም ተዛዝተዋል። ይህ መታወቅ አለበት። ደርግ ይሻለን ነበር የሚሉ ሰዎች ኦኬ፣ የግድ የማነጻጸር ጥያቄ ውስጥ ከገባን ግን ከዘረኛ ፖለቲካ ውጪ ኢህአዲግ ይሻል ነበር ከደርግ። ወይም ደግሞ ለእኔ ሁለቱንም ምንድን ነው አንድ ጊዜ አንድ ሁለት ማይረባ ነገር ስናወዳድር ባላገር አንዱ ሰውዬ ተናዶ ምንድን ነው ይህንበት ከዚህበት ይሻላል ብሎ መከራከር አለ። እና ልክ እንደዛው አሁን ባለ ጭቆና ጭቆና ነው፣ በቃ መግደል መግደል ነው፣ ማሰር ማሰር ነው፣ ትንሽ ማሰርና ትልቅ ማሰር ብሎ መከራከር ትክክል አይመስለኝ። ምክንያቱም የሚታሰረው ሰው አንድ ሰውም ህይወት ስለሆነ ማለት ነው። እንደዛ ነገር ውስጥ መግባት የለብንም። ግን አንዳንዴ በኢህአዴግ ሲሰሙ ስላሉ ሰዎች ሳይኮሎጂም ትንሽ መጨነቅ ዋጋ መስጠት ያስፈልጋል። ምክንያቱም የሆነ ደርግ ይሻላል ምናምን ስትል በቃ ከዛ የንግግር መስመሩንም ይዘጋባል ማለት ነው። በቃ ከነዚህ ሰዎች ጋር ማውራት አችልም ማለት ነው። ደርግ ከተሻለ በቃ ደርግ ብለኸኛል እና ሂድ ደርግ ጋር ምናምን ቢል ይሄ ሰውዬ እና የድሮ ስርዓት ናፈቅ ኮይ ደርግን ምናምን ብሎ ቢል እኔ እሱ ራሱ ኮንትሪቢዩት ያደርጋል ነው ምለው። ስለዚህ ሰዎች እንደዛ ከማወዳደር ለምን ከደርግ ታወዳድረዋል? አሁን ያለውን መንግስት ከኬንያ ገዢ ፓርቲ ጋር አወዳድረው፣ ከኡጋንዳ ገዢ ፓርቲ ጋር፣ ከጋና ከሌሎች ጋር ማለት ነው። ቢኮዝ ኮምፓሪዝን እኮ ኢን ኮንቴክስት ነው አይደል? ኮንቴክስት ደግሞ አንዱ ኢምፖርታንት ኮንቴክስት ታይም ነው። ስለዚህ በዛ የጊዜ ኮንቴክስት ነው ማወዳደር ማለት ነው።
አሁን አንዳንድ ስቴትመንት ሰራው ለዚህ ነው አንዳንድ ግዚያም ሰዎች ወደ ኋላ ሄደው ሚኒሊክ ላይ ምናምን በጣም በቃ ብዙ ነገር ሚኒሊክ ላይ ሲያወሩ ሲወርዱባቸው ምናምን ተሰማለ ማይወዷቸው ማለት የሚወዷቸውም ደግሞ እዛኑ ያል ደግሞ እሳቸውን በጣም ሲያመጉስ ሲሰቅሏቸው ምናምን ታያለ እና አንዳንዴ በቃ ሚኒሊክንም ከያድግ ለማወዳደር የሚሞክር ሰው ታያለ እሄ በራሱ በጣም ከየትኛውም ሎጂክ ይወጣ ነው ለኔ ለምን ብትል ሚኒሊክ በዛ ዘመን ከነበሩት የአፍሪካ ገዢዎች ሲወዳደሩ ቤስት ኮን በቃ ቤስት ናቸው ብለን ነው እዛ ጋር ምን አልፈው በዛ ዘመን ከነበሩት ነው መወዳደር ያለበት አሁን ካሉት ጋር እኔ ከሚኒሊክ ይሻላል ብለ እንዴት ተነጋገራለ ሚኒሊክ የነበሩበት ኮንቴክስት ኮ ሌላ ነው ስለዚህ አውዱ ኮምፕሊትሊ ሌላ ነው እዛ ጊዜ አውድ ማለት ነው ኢህአዲግ አሁን ለራሱ እንደዚህ ነው መወዳደር ያለበት ኤኒዌ ግንቦት ያ ስፖርቱንም አፌክት ያላደረገው ነገር የለም ስለዚህ ስፖርቱ ጋር ምን ያው ጥንቅጥም የፖለቲካው ሪፍሌክሽን በተወሰነ ደረጃ ማለት ነው ስፖርቱ ጋር ምናያቸው የወጣቶች የስነ ምግባር እና ሌሎች ችግሮችም በ27 ዓመት ከነበረው ሶሻል ዴቨሎፕመንት ኢኮኖሚክ ዴቨሎፕመንት የትምህርት ፖሊሲ ከዚህ ጋር ተገናኝቶ የተወለዱ ልጆች ባህሪ ነው ከዚያ በኋላ እንግዲህ አሁን ከባ ያሁን የስፖርት ህጋችንን የስፖርት ተስፋይሱን የበለጠ ነገር ይችላል የስፖርት ህጋችንን የስፖርት ሳይንሳችንን አሁን ካለው የደቡብ አፍሪካ ህግ ጋር ነው ማወዳደር ያለብንና ከሱ ጋር እኩል እንዲሆን ነው መስራት ያለብን ይሄ ኋላ የመምጣት አድቫንቴጅ ደግሞ አለ ምንድነው ዘሌት ካመርስ አድቫንቴጅ የሚሉት ፈረንጆቹም አሉ። ኳላ ስትመጣ ካንተ በፊት ያሉት ጥሩ ልምድ በቃ ለመቀመር እድል አለ። ስለዚህ እኛም ያንን ነገር ነው ማድረግ ያለብንና ሰሞኑን ትንሽ ወጥሯል አሉ ስፖርቱ እነቡና እሺ አሮማቻችን ያለ ነው ኢትዮጵያ 7.8 የልጆቻችን ኢትዮጵያ ላይ ነው። የልጆቻችን ኢትዮጵያ እንግዲህ ብዙ አድማጮች ሁሌ እንደምታነሱት ምናልባት የልጆች ፕሮግራም አይደለም ያንዳንዱ ሰው ለኢትዮጵያ ልጅ ነው ስለዚህ ለዚህ ነው የልጆቻችን ኢትዮጵያ የሚባለው ስለአለን ስልጡን ስነ ምግባር ስለምናደርገውና ስለምንሰራው ሁሉ ኃላፊነት ወስደን በመክንያት እየኖርን ነው ወይ የሚል ሐሳብ ላይ በተለይ ያጠነጥናል ፕሮግራሙ ሐሳብ አስተያየቶቻችሁን አሁንም ላኩልን 6321 ላይ ዋይን ከፊት አስቀድሙና ስልካችንን ከፈለጋችሁ 6864 ላይ ወይም 6871717 ላይ ከፊት 6ን አስቀድሙና ደውሉልን ወደ ተስፍሽ ልምጣ እስኪ ታሪካዊ ጉዞን ነገርኝ እንደዚህ ወደ ጎሳ ነክ ነገር የመጣበትን የኳሱን ሁኔታ በፊት እንዴት ነበር ያኔ ምስራቅ ሸዋ ምዕራብ ሸዋ ምናምን እንደዚህ የሚባል ነበር ትንሽ አስታውሳለሁ እንግዲህ ምንድነው ያው የያንዳንዱ ሀገር ስፖርት አወቃቀር ያው የሀገሪቱን አስተዳደራዊ ክልሎች ተከትሎ ነው የሚሰራው እና ድሮ በነበረበት ጊዜ ያው በክፍለ ሀገር ደረጃ ኤርትራ ሸዋ ሀረርጌ እንደዚህ ነበር እና በብዛት የኢትዮጵያ እግር ኳስ የነበረው በአስመራ አዲስ አበባና ድሬዳዋ ነው የነበረው የኢትዮጵያ እግር ኳስ በደም በብዛት የነበረው ሌላ ቦታም ላይ ነበር ግን ለምሳሌ እኔ አዲስ አበባ ቁጭ ብዬ አስመራ ደጋፊ መሆን ይችል ነበር ያኔ ትችላለህ አዎ ትችላለህ ግን አሁንም እኮ ትችላለህ ችግሩ ምን መሰለህ አሁን እንደዛ ይመስላል ግን አሁን መታየት አሁን ፖለቲካው ስፖርቱን እየተጫነው መጥቷል ብዬ ነው የማስበው አንደኛ ሁለተኛ ስፖርቱ ላይ ያሉት አመራሮች አብዛኞቹ ከፖለቲካው የተቀዱ ናቸው ካድሬ እንደዚህ ናቸውና ስፖርቱን በስፖርት መርህ ብቻ እንዲጓዝ ያደረጉት አይደለም ስለዚህ ጣልቃ እየተገባበት ነው በተለያዩ መንገዶች የልጆቻችን ኢትዮጵያ የዛሬው የዕለተ ሐሙሱ የልጆቻችን ኢትዮጵያ ስፖንሰር ቀስተ ዳመና ስፖንጅ ፋብሪካ ነው ጅጋር ገና መሰግናለን ቀስተ ዳመና ስፖንጅ ፋብሪካ በአሁን ሰዓት ከ550 በላይ ለሚሆኑ ዜጎቹ የሥራ ዕድልን የፈጠረ ሲሆን በአፍሪካ የመጀመሪያው ዘመናዊ ስፖንጅ ማምረቻ ማሽን ወደ ሀገራችን ያስገባ ብቸኛ ድርጅት ነው በሀገራችን ታይቶ በማይታወቅ ሁኔታ ለአንድ ፍራሽ የ5 አመት ዋስትና ቀስተ ዳመና ስፖንጅ ፋብሪካን ልዩ ያደርጓል የጅምላ ሽያጭ ቅናሽ አለው ሲሆን ከአንድ ጀምሮ ለሚገዙ የችርቻሮ ሽያጭም አለው ማለት ነው የቀስተ ዳመና ስፖንጅ ፋብሪካ የዛሬውን የልጆቻችን ኢትዮጵያ ስፖንሰር በመሆኑ እጅግ አድርገን እናመሰግናለን ቀስተ ዳመና ስፖንጅ ፋብሪካን አሁን ቅድም እንደተጠቀሰው ያንዳንድ ታጋዮች ወይም ንጉሶች ወል የተለያዩ የፖለቲካ ሰዎች ያንድ ክለብ ስም ሆነዋል ወይ አርማ ሆነዋል ወይ ሎጎ ሆነዋል እና ይሄ ከስፖርት መርህ ውጪ ነው ማለት ስፖርት ከፖለቲካ ከሃይማኖት ከዘር ነፃ ነው ተብሎ ነው የሚወሰደው ስለዚህ ከነዚህ ነገሮች ነፃ መሆን አለበት የኢትዮጵያ እግር ኳስ ጋር ስንመጣ ግን ከነዚህ ነገሮች ነፃ አልሆነም በተለያየ አሁን በተለያየ መንገድ አመራሮች ላይ ሄደህ ብታይ ምናልባት 99% እንደው 100 ላለ ማለት ከፖለቲካው የተቀዱ ሰዎች ናቸው እና ምናልባት አንዳንዶቹ ስፖርቱን ላይ ያቁት ይችላሉ
ምናልባት መንግስት ገንዘብ ስለሚመድ በዛ ምክንያት ወደ ስፖርት አመራር ይመጡ አሉ። አንዳንዴ ደግሞ የስፖርት ክለቦችን የኦን የሚያረጉት የሆነ አካባቢ የዞን ሊሆን ይችላል ወይም የሆነ አስተዳደራዊ ክልል ስለሆኑ ባለቤቶቹ ወይ ገንዘብ የሚያዋጡት ስለዚህ ክለቦቹን የሚመሯቸው እነዚህ ሰዎች ናቸው በተደራቢነት ማለት ነው። ምናልባት የአንድ ዞን የምናምን መምሪያ ወይ ሐላፊ ሊሆን ይችላል በተዋጽኦ ነው የሚመሩት ብዙ ቦታ እንደምናየው ማለት ነው። አንድ የስፖርትና የምንድነው ባህልና ስፖርት ሊሆን ይችላል አንድ የንግድ ቢሮ ሐላፊ ሊሆን ይችላል አንድ የትምህርት ቢሮ ሐላፊ ሊሆን ይችላል እንደዚህ ተዋጥተው ነው የሚመሩት። እነዚህ ሰዎች ደግሞ ሲመጡ ሴንተር የሚያርጉት ፖለቲካው ነው። ስለዚህ እግር ኳሱን በእግር ኳስ ስሜትና በእግር ኳስ መንፈስ ወይ በእግር ኳስ እውቀት አይደለም እየተመረ ያለው የኢትዮጵያ እግር ኳስ በፖለቲካ መንፈስ በፖለቲካ እውቀት በፖለቲካ ሞቲቭ ነው እየተመረ ያለው። ኢቭን አሁን ባለፈው ሰመራ ላይ የተደረገው ምርጫ በአብዛኛው በግልጽ የታየ ነው። የፖለቲካ ጉዳይ ነበረበት የብሔር ጉዳይ ነበረበት በጣም የሚያሳዝን ምርጫ ነው የነበረው እና በዚህ መንፈስ ነው እየተመረ ያለው። ስለዚህ አንተ ከአንድ ክልል መጥተህ የሆነ መሪ ስትሆን ለክልልህ ነው እንትን መንፈስህ ወይ አስተሳሰብህ አጠቃላይ ያንተ ሜካፕ እንትን የዛ አካባቢ ወይ የዛ ክልል ተጽኖ አለብህ። ስለዚህ እግር ኳሱን በእግር ኳስ መንፈስ ብቻ አታየው በእግር ኳስ ፕሪንሲፕልስ አይደለም የምታየው የራስህ ሞቲቭ አለ። ስለዚህ ይሄ ሞቲቭ አንድ ቀን ሲጋጭብህ እንትን ኢራሽናል ትሆናለህ። በዚህ መሃል ምክንያት ስለም በዚህ መሃል ጠቦች ይፈጠራሉ። ያንን ጠብ እንዴት ነው ምናብርደው? ትላንትና ተመሳሳይ ጠብ ነበር ትላንት የነበረውን ጠብ ካላበረድኩኝ ዛሬ ተመሳሳይ ጠብ ሲመጣ እንዴት ታበርዳለህ? ፕሬዚደንት ይፈጥርብሃል አንተ ራስህ ከራስህ ጋር ትጋጫለህ ኮንፍሊክት ኦፍ ኢንተረስት አለብህ። በዚህ ሁሉ አሁን እግር ኳስ ፌዴሬሽኑ ራሱ ችግር ላይ ነው ያለው። ምክንያቱም አሁን ለምሳሌ ያህል ሰሞኑን እየተነሳ ያለው የቡናና የመቀሌ ጉዳይ አምና የተደረጉ ነገሮች ናቸው እስካሁን እየተጎተቱ የመጡት። አምና ግን የሆነ መፍትሄ ተደርጎ ቢሆን ኖሮ አሁን ዘንድሮ የጭቅጭቅ ውስጥ አንገባም ነበር። አምና ዝም ብሎ አለፉት ከዛ ደግሞ ቡና መቀሌ ሲሄድ የሆነ ነገር ተፈጠረ ተባለ ዛም ለዛም ምንም የሚወሰደው ነገር የለም። አሁን ደግሞ እንግዲህ አዲስ አበባ ይሁን እንዲተወጠራለች ማለት ነው። ይሄ ምንድነው የሚያሳየው? እዛ ስፖርት ላይ ያሉት መሪዎች ሞቲቫቸው ስፖርት ብቻ አይደለም ሌላ ሞቲቭ አላቸው አላማላቸው ሌላ ሞቲቭ አላቸው። ምክንያቱም የተቀዱት ከፖለቲካው ነው ሰዎች አብዛኞቹ የተቀዱት። አንዳንዶቹ ደግሞ ምን እንደሆነም ማያውቁ ለምን እንደመጡ ሁሉ አያውቁም። ከሄድ ተብዬ ነው የሚል ሰው አለ እንግዲህ አመራር ላይ ቁጭ ብሎ ለምን ተመረጥክ ስትለው አይ እኔ ኩኔ ክል ሄድ ስላለኝ ነው ይላል እንጂ ምንም የሆነ ቪዥን የለውም የሆነ ፕሮግራም የለውም የሆነ ሊያሳካው የሚያስበው ነገር የለውም ጀስት ብቻ ሄድ ስለተባልኩ ነው የመጣሁት ይላል። ስለዚህ ሄድ ተብሎ ከሆነ የመጣው እዚህ ቁጭ ብሎ ደግሞ የሚያሳካው ሄድ ያለውን አካል ፍላጎት ነው የሚያሳካው ማለት ነው። ስለዚህ እግር ኳሳችን በአጠቃላይ ስፖርቱ ችግር ላይ ነው ያለው ማለት ነው። ለምሳሌ ስቴዲየም ውስጥ የሚታዩ ስፖርት ፌዴሬሽኑም አላመነም ወይም ደግሞ አላየሁም ወይም ይሄን ክስ አልሰማሁም የሚታዩ ምልክቶች አሉ የፖለቲካ ፓርቲ ባንዲራ አይነት ነገር ከኳስ ጋር ምንም ግንኙነት የሌላቸው ይህንንስ እንዲህ አይነት ነገር መቆጣጠር የማን ስራ ነው? ሌላው ተስፊሽ ፊፋ ምንድነው የሚያደርገው? ስልጣን አለው እንዲህ አይነት ነገር ላይ? እስከ ምንድነው የሱ የፊፋ አቅም የሀገራችን እግር ኳስ በተመለከተ? አሁን መሰለ በአለም ላይ ለሚደረጉ ማናቸውም የእግር ኳስ እንቅስቃሴ ገቨርነሩ ፊፋ ነው። ወደኛ ሀገር ስንመጣ ደግሞ በኢትዮጵያ ውስጥ ለሚደረጉ ማናቸውም የእግር ኳስ እንቅስቃሴዎች ገቨርነሩ ፉትቦል ፌዴሬሽኑ ነው ያገባዋል። የትኛውም የእግር ኳስ እንቅስቃሴ ያገባዋል ይመለከተዋል። እግር ኳሱን ማሳደግ አለበት እግር ኳሱ ላይ በሽታ ካለ ማከም አለበት በሽታ ሊመጣ ነው ብሎ ካሰበ መከላከያ ነገር ማበጀት አለበት። ይሄ ሁሉ የፌዴሬሽኑ ስራ ነው። ስለዚህ አሁን ምንድነው እየተባለ ያለው? እኔ አላየሁም ይላል ወይ ደግሞ ከስቴዲየም ውጪ ነው ይላል ማለት ይሄ አሁን እንትኑን አለማወቅ ነው የፊፋን ወይም የእግር ኳስን ፕሪንሲፕል አለማወቅ ነው እንጂ እኔ ዛሬ ስንት አመት ነው አንዴ ወንጂ እንደዚህ ቡናና ወንጂ ስኳር ጨዋታ ተካሄደና ብዙ ድብድቦች ነበሩ ብዙ ሰው ተጎዳ ምናምንና ድብድቡ የተካሄደው ከስቴዲየሙ ውጪ ነው። ወንጂ ግን ታገደ በኋላ እሱ በሌላ ነው የታገደው። ያኔ ግን ምንም አልተባለም። ምክንያቱም ምን አሉት? ጉዳዩ ከስቴዲየሙ ውጪ ስለሆነ እኔን አያገባኝም አለ ፌዴሬሽኑ። ከዛ ከቡና ቀጥሎ የሚሄደው ደግሞ ማን ነው? ጊዮርጊስ ነበር የሚሄደው። ስለዚህ አሁን ቡናና ወንጂ በተፈጠረው ነገር ላይ እርምጃ ተወስዶ ቢሆን ኖሮ ኔክስት ጊዮርጊስ ሲሄድ ችግር አይፈጠርም ነበር። ግን ኔክስት ጊዮርጊስ ሲሄድ እንደውም ሰው ሁሉ ሞተ። አሁን ይሄ ምንድነው? ራሱ ማለት እግር ኳሱን ራሱ አለማወቅ ነው። አሁን ወደ ፊፋ ስትሄድ ለዚህ ነው ቅድም ስፖርት አንድ ስኩል ኦፍ ቶት ሆኖ አለምል ይሄንን የሚያጠኑ ሰዎች አሉ። ለምሳሌ ድብድብ ሲነሳ ለምንድነው ድብድብ የተነሳው? ረብሻ ለምንድነው የተፈጠረው? ሰው ሲሞት ለምንድነው የሞተው? ይሄን ሁሉ የሚያጠኑ ቫዮለንስን የሚያጠኑ ግጭትን የሚያጠኑ አካላቶች አሉ እና ለዛ ግጭት ጥናት ሰርተው ለጥናቱ ሶሉሽን ይሰጣሉ። ፊፋ ደግሞ ለእንደዚህ አይነት ችግሮች ሶሉሽን አለው። ይሄን ብታረግ ይሄን ማድረግ አለብህ ይሄን ሲሆን ይሄን ማድረግ አለብህ የሚል በደንብ የተጻፈ ሶሉሽን አለው ፊፋ። ግን አሁን ስንቶቹ የኛ ሀገር ክርኳስ አመራሮች ያቆታል? አይ ዶንት ኖ አላቅም።
እንጂ አሁን እነዚህም ቫዮለንስ የምትቆጣጠርባቸው መንገድ አለ እንጂ አሁን አንተ ተነስተው አንዱ የሆነ ግሩፕ ተነስተው ይሄ ግሩፕ እንዳይመጣብኝ ማለት አይችልም ሲጀመር ማለት ነው። ስለዚህ አሁን ምንድነው ባለፈው ዛሬ ሆነ ወር 4 ወር 5 ወር ቡናዎች መቀሌ እንዳንይ ተደርገናል ነው ማድረግ ይችል ነበር ወይ መቀሌ ነው። አሁን ደግሞ መቀሌዎች እዚህ መጡ የቡና የደጋፊ ማህበር አባላቶች አማራሮች እንደዚህ አይነት ተሰጥቷል ተባለን ያልሰማሁም ግን ኃላፊነት አለው ስለዚህ የሚል ነገር ተብሏል። ሲጀመር ኃላፊነቱን የሚወስደው ማን ነው? ገቨርነሩ ማን ነው? ገቨርነሩ ነው ኃላፊነት የሚወስደው ስለባለስልጣኑ። አዎ ማለት ገዢው አካል የእግር ኳሱ ገዢ አካል ማን ነው? እዚህ ሀገር ገዢ አካል ማን ነው? እግር ኳስ ፌዴሬሽኑ ነው። ከዛ ወደ ፕሪሚየር ሊጉ ደግሞ ስንመጣ የፕሪሚየር ሊግ አስተዳደር አለው ፕሪሚየር ሊጉን የሚመራ አካል አለ። ያ አካል ነው ኃላፊነቱን የሚወስደው እንጂ አንድ ክለብ ኃላፊነት ሊወስድ አይችልም ወይ አንድ ደጋፊ ማህበር ኃላፊነት ሊወስድ አይችልም። ግን አሁን አጠቃላይ የሀገሪቷ በሽታ ወደ እግር ኳሱም ይገባል ምንም ጥያቄ የለው። ስለዚህ ይሄንን በሽታ የምትቆጣጠረው ወይ የምትከላከለው ደግሞ በፕሮፌሽናል ሰዎች በሚያውቁ ሰዎች ነው። አሁን እየታየ ያለው ህዝብ ነው መሪ ይሆን ያለው ግለሰቦች መምራት ሲገባቸው ቡድንና መንጋ ብለው ቡድንና መንጋ ነው እየመረው ያለው ህዝብ ተብሎ የሆነ ሰብሰብ ባርገን ምናምን የሆነ እኛንም አጨምረን ዘው ቡድንና መንጋ ነው አሁን ጉዳይ እየመረው ያለው ማለት ነው። ማለት እኔም አሁን የሚታየኝ ነገር ምንድነው ማለት የሰው ልጅ ዲሲፕሊን የሚይዘው በቅጣትና ሽልማት ምንድነው ሪዋርድ ኤንድ ፓኒሽመንት በዚህ ነው የሰው ልጅ ዲሲፕሊን በብዛት የሚይዘው። በተለይ ደግሞ የተደራጁ ኦርጋናይዜሽኖች ድርጅቶች ደግሞ በዚህ ነው ዲሲፕሊን ሊይዙ የሚችሉት። ለምሳሌ ከዚህ በፊት መቀሌ ላይ ለተፈጠረው ችግር አሁን የቡና ደጋፊዎች እያሉ ያሉት እንደዛ መቀሌ ላይ በደል ደርሶብን በፊት የተጣላነውን ከሁለት ከቀናት በፊት ቁጭ ብለን ፈተን ይቅር ተባብለን ሁሉ ነገር አስተካክለን ስታዲየም በገባን ጊዜ ስታዲየሙ ውስጥ የስድብ ባነር ያዙ የመቀሌ ደጋፊዎች ገብተው ሐራስ አድርገውናል። ከዛ ጫውታ ካለቀ በኋላ ለሁለት እስከ 3 ሰዓት ድረስ ምናምን በፖሊስ ተጠብቀን ምናምን ምናምን በግድ ነው የመጣ ነው። ይሄንን ጉዳይ ፌዴሬሽኑ እርምጃ አልወሰደም። ስላልወሰደ አሁን ደግሞ ተራውኛ ነው እኛ ጋር ሲመጡ ደግሞ ሜዳ እንዲገቡ አንፈቅድላቸውም ለመቀሌ ደጋፊዎች ነው ይያሉ ያሉት የቡና ደጋፊዎች ማለት። ከዛ ሜባስ አልፎ ሄደው ደግሞ እነሱ ልክ ኃላፊነት ወስደው ሜዳም ይመጣውን አገርም ይሄደውን ምናምን ኃላፊነት ወስደው እነሱ ይሰሩ ይመስል የፖሊስንና የፉትቦል ፌዴሬሽኑን ስራ በእጃቸው ወስደው ደግሞ ኃላፊነት እኛ እንወስድም ይያሉ ነው። እኔ እንደ ኢንተሊጀንስ ሪፖርት ነው ወስደው እነሱን ወሬ ማለት የኢንተሊጀንስ ሪፖርት አርጌ ነው ወስደው። ተስፋዬ ቀደም እንዳለው በቃ ግጭት ሊፈጠር ይችላል ችግር ሊፈጠር ይችላል አስጠንቅቀዋል እነዚህ ሰዎች። ስለዚህም ፌዴሬሽኑ ቁጭ ብሎ አስቦበት ሁድለት አዲስ አበባ ኮሽ እንዳትል አድርጎ ከቻለ ጨዋታውን ማካሄድ ካልሆነ ጨዋታውን ማቆም አለበት። ምክንያቱም በፌዴሬሽንና በማንም አመራር እንዝላልነት ንብረት የሚወድምበት ሰዎች የሚሞቱበት ወይም የሚቆስሉበት አዲስ አበባ የምትበጠበጥበት ምክንያት የለም። ስለዚህ ፌዴሬሽኑ እንደ ማስጠንቀቂያ ደወል መውሰድ አለበት የቡና ደጋፊዎች እያወሩ ያሉትን ወሬ ማለት ነው። ይችላሉ አይችሉም ሰው ስታዲየም እንዳይገባ ማድረግ ሌላ ጉዳይ ነው የሚችሉ አይመስለኝም የእነሱ መብት አይመስለኝም። መቀሌዎች እዚህ እንዳይመጡ ከመጡ ኃላፊነት አንወስድም ብሎ ማውራትም አይችሉም አለዛ እንደበድባቸዋለን እንደማለት እኮ ነው ውጭ አይችሉም ማለት ይሄ በጣም እንትን ነው ስህተት የሆነ ንግግር ነው። ፌዴሬሽኑ የእኛን እንትን አዳልቷል ለእኛ አልወሰነም እንትን አድርጓል ከሆነ እንትናቸው ስቲል ፌዴሬሽኑ ነው መጠየቅ ያለባቸው እንጂ ስለዚህ ልክ አይሆኑም እነሱ። አሁን ተበድለው ሊሆን ይችላል ባለፈው ነገር በትክክል ተበድለው ሊሆን ይችላል ፌዴሬሽኑ በትክክል ውሳኔ አልወሰነም ሊሆን ይችላል። ለዛ ሁናቴ ግን እኔ ተስፋዬ በድሎኛል ብዬ ፖሊስ ጋር ሳመለክት ፖሊስ ዝም ሲል ፍርድ ቤትም ሲሄድ ፍርድ ቤት እንትን ሲያረገኝ ኦሆ በቃ አሁን እኔ ደግሞ ተስፋዬን ቀጥቅጬ ነው መመለስ ያለብኝ ማለት አልችልም። እርግጥ ፍትህ ሲጠፋ በስርዓት ውስጥ ማለት በነጻ ሶሳይቲ ውስጥ ፍትህ ሲጠፋ ሰዎች ወደዚህ መሄዳቸው የታወቀ ነው። ስለዚህ ለዚህ ፌዴሬሽኑ ለምን እኔ ካስፈለገ ሶስተኛ አካልም ራሱ መንግስትም ጣልቃ ገብቶ ፌዴሬሽኑን ማስተካከል አለበት ብዬ ነው የምወስደው። አሁን ለፖሊስ ለኢትዮጵያ ፖሊስ ለአዲስ አበባ ፖሊስ ይሄኛውን ንግግር እንደ ኢንተሊጀንስ ሪፖርት መውሰድ አለባቸው ምን ለዚህ ነው። ምክንያቱም ይሄ ሁሉ እየተባለ እሁድለታ ድብድብ ቢፈጠር መረጋጋት ቢፈጠር ሰዎች ቢሞቱ ልክ አይሆንም ማለት ነው። ስለዚህ አሁን እንግዲህ ፌዴሬሽኑ ራሱ ላይ ክፉ ነገር ጋበዘ ማለት ነው። ስለዚህ ፌዴሬሽኑ ከአሁን ጀምሮ ኢንተርቪን ማድረግ አለበት ማብረድ አለበት ማወያየት አለበት ስሜት ውስጥ ያሉ ሰዎች እንትን ማድረግ አለበት ወንጀል ከመስራት እንዲቆጠቡ ማስጠንቀቅ አለበት ፖሊስ ኃይሉን ማጠናከር አለበት ጨዋታው የሚካሄድ ከሆነ ማለት ነው። ስለ መፍትሄ ማውራት ስላለብን ነው ይህንን የምለው። ስለ መፍትሄ ነው አሁን ማውራት ያለብን፣ አለበለዚያ ጨዋታው ፖስትፖን መደረግ አለበት እና ስርዓት መያዝ ምናምን አለበት። አሁን ነገሩ ግን በጣም ከባድ ነው የሚያደርገው፣ ምክንያቱም መወሰን በነበረበት ጊዜ አልተወሰነም።
እነሱ በፍጹም የፌዴሬሽኑ ርምጃ የቡናን ደጋፊዎች አላረካቸው ማለት ዓለምና አገር ያየውን ስተትና መፈክር አንድ ኮሚሽነር አላየም በሚል ነው ዲና የተደረገው ምናምን ነው የሚሉት ኤዲቴሩን የኛ ጉዳይ አይደለም ግን ፌዴሬሽኑ ግን ስራውን እየሰራ እንዳይደለ ያሳያል ደጋፊዎቹም ጥግ ሄደ ስሜት ውስጥ እንደገቡ ያሳያል ስለዚህ ይሄ ነገር ግን ስርዓት መያዝ አለበት እንደ ማስጠንቀቂያ ደወል መወሰድ አለበት ያለው ውጥረት እና መንግስት ኢንተርቪው ማድረግ አለበት ፌደራል ፖሊስ የአዲስ አበባ ፖሊስ ፌዴሬሽኑ ስራ መስራት አለባቸው ግን ተስፍሽኔ ሁሌ ጥያቄም ይሆንብኝ ምናልባት እኔ መንግስት ለምሳሌ እንደ መንግስት ብሆን ቆይ ይሄ የጎሳ ኳስ ለጊዜው ይቁም ኳስ ማድረግ ያለበት ትምህርት ቤት ነው ወደ ትምህርት ቤት እነዚህ የጎሳ እንትን ባጀት የሚመድቡትን ከነማዎች ማስቆም እና ፉትቦልን ባስቆመውና አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ገና ይደግ ገና ወደ ታች ብዬ እንደ መንግስት ለምሳሌ እንዲህ አይነት ውሳኔ ቦስን ባለም አቀፍ ህግ ጠየቃለሁ እንደ መንግስት አዎ ምን መሰለህ አሁን አንድ ሀገር የፊፋ አባል እንድትሆን አንዱ መመዘኛ ውድድር ማካሄድ ውድድር ማካሄድ ከሆነ በቃ ትታገዳለህ የውድድሩ አይነት አይመዘንም የውድድሩ አይነት ምንድነው እንግዲህ የተደራጀ መሆን አለበት አሁን ለምሳሌ የትምህርት ቤቶች ከሆነ የትምህርት ቤቶች ውድድር ፊፋ እንደ ውድድር አይመዘግበውም ክለቦች መኖር አለባቸው ነው ምን አይነት ክለቦች ሳይልም አማተር ሊሆን ይችላል ፕሮፌሽናል ሊሆን ይችላል መጣሪያቸው መጣሪያ ስማቸው አሁን ምን መሰለህ የመጣሪያው ላይ አሁን በፊፋ እንትን ዳይቨርሲቲ አሁን ዳይቨርሲቲ እኮ አንዳንድ ጊዜ እኛ ሀገር ፖለቲካው በጣም ገኖ የተወሳሰበም ስለሆነ ፖለቲካው ስፖርቱ ላይ ተጽኖ ስለፈጠረ ነው እንጂ ዳይቨርሲቲ የትም ዓለም ያለ ነው ዳይቨርሲቲ በፊፋም ተቀባይነት ያለው እንደውም ፊፋ ዳይቨርሲቲን ፕሮሞት ያደርጋል ምክንያቱም ዳይቨርሲቲ ለውድድር ውበት ነው ብሎ ነው ፊፋ የሚደመድመው ዲስክሪሚኔሽን ወይም ሬሲዝም ነው ተቀባይነት የለለው ስለዚህ አሁን በሆነ አጋጣሚ ጂኦግራፊካሊም ሊሆን ይችላል የተወሰኑ ቦታዎች ባንድ ብሔር ሊሆኑ ይችላሉ በሆነ አጋጣሚ በታሪክም በተለያየም አሁን ወደኛ ሀገር ብቻ አናጥበው ባቀማመጣቸው አንድ ብሔር አንድ ክልል ሊሆን ይችላል ኬባርሳ ካታሎኒያ ምን እንደዛ ማለት ነው አሁን እኮ እኛ ሀገር ትንሽ ፖለቲካው በቃ በጣም ከሚገባው ላይ ስለጦዘ እግር ኳስ ውስጥ ገብቷል ፖለቲከኞቹም ከጀርባ አጃቢዎች ስለሆኑ አንድ እሱ ነው በዛ ላይ እግር ኳስ ውስጥ ያሉት መሪዎችም ራሳቸው ፖለቲሻን ስለሆኑ ካድሬዎች ስለሆኑ እግር ኳሱን ነጻ አርገው ያለውን ሪስክ ተጋፍጠው እግር ኳሱን ነጻ አላረጉትም ፖለቲካው ውስጥ ነው ያለው ራሱ እግር ኳሱ የሚዋኘው በፖለቲካ ወንዝ ውስጥ ስለሆነ ነው አሁን ነገሮች ድብልቅልቅ ያሉብን እንጂ ዳይቨርሲቲ ክልክል አይደለም በፊፋም ቢሆን ማለት ነው ግን ምንድነው ዳይቨርሲቲ ስል አሁን ለምሳሌ ቀድም የተከስካቸው ለምሳሌ ሱል ሽሬ ይላል ሱል ታጋይ ነው ስለዚህ ታጋይ የክለብ መጠሪያ ሊሆን አይችልም ይግልጽ ነው ጎንደ የፋሲል ከነማ ለምሳሌ አጼ ቴዎድሮስን ይጠቀማሉ ይሄ ቶታሊ ከስፖርት መርህ ውጪ ነው ምክንያቱም እነዚህ ሰዎች ፖለቲሻን ናቸው ፖለቲካል ሰዎች ናቸው ስለዚህ እነዚህ ሰዎች ሎጎ ማድረግ አይችልም ምክንያቱም ለምሳሌ አሁን ዶክተር አብይን እንወሰደው ዶክተር አብይ ከሆነ ጊዜ በኋላ ታሪክ ሊሆን ይችላል ስለዚህ ዶክተር አብይን የአንድ ክለብ አርማ ለምሳሌ አጋሮ ስለተወለደ ያጋሮ ያለ ክለብ አርማ ያላርገው ቢል አይችልም ምክንያቱም ፖለቲሻን ነው ዶክተር አብይን የሚደግፍ ሰው አለ የማይደግፍ ሰው አለ የፖለቲካ ጉዳይ ስለሆነ ማለት ነው ስለዚህ ይሄ ጉዳይ ወደ ስፖርት መግባት የለበትም ግን በሌላው ዓለም ስናይ አሁን ለምሳሌ ወደ እንግሊዝ ምን ቶተናም ለምሳሌ የጁዎች ነው የሚባለው የጁ ክለቦች ነው ይባላል ያይሁዶች ነው ይባላል ያይሁድ ኮከብ እዚህ ጋር አይለጥፉም አይለጥፉም አዎ ሱናቱ ያይሁድ ኮከብ ያይሁድ ኮከብ ለጥፈው አይሁድ ነን ብለው ያይሁድ ምልክት ሜዳ ላይ ያሳዩም ደጋፊዎቻቸውም ያይሁድ ኮከብ ይዘው ሜዳ ቢገቡ አይፈቀድላቸውም እሱ ነው እዚህ ግን ፓርቲ አንተ አሁን ለምሳሌ የፕሮቴስታንት የሚባሉ ክለቦች አሉ የካቶሊክ የሚባሉ አሉ ግን እነዚህ ግን የካቶሊክን አርማ ወይም የፕሮቴስታንትን አርማ ለጥፈው አይወጡም አንዳንዴ ናቹራሊ አክሰፕት ማድረግ ያለብን ነገር አለ በእኛ በአለም ላይ ያለ ነው ፊፋም ዳይቨርሲቲን አይከለክልም እንደውም ዳይቨርሲቲ ውበት ነው የሚለው በደንብ ኢን ብላክ ኤንድ ዋይት ያስቀመጠው ነው የራሱ እንትን ላይ ማለት ነው ግን ያንን ዳይቨርሲቲ ወደ ፖለቲካ እንዳይቀላቀል ሬሲዝም እንዳይመጣ ዲስክሪሚኔሽን እንዳይኖር ግን መታገል አለብን ማለት መስራት አለብን ጥያቄ ተስፍሽ ማለት አሁን የቡና ደጋፊዎች ምክትሉ ሲያወራ በጨረፍታ ኮምፕሌንስ ያደረገ የሰማሁትና የሆነ ክልል ምናምን ሲሄድም ሰምቻለሁ ይህን ጉዳይ አንዳንድ የአዲስ አበባ ቡድኖች ብቻ ሳይሆኑ የአንዱ ክልል ቡድን ሌላ ክልል ቡድን ሌላ ሜዳ ሄዶ ሲጫወት ዳኞቹ በፍጹም የባለሜዳውን ቡድን ቢያጠፋም አይቀጡትም ሮንግ ጎል ቢያገባም አይሽሩም የሚልና የሚል ኮምፕሌንት አለ አንዳንድ ኒውትራል የሆኑ ትንሽ እንደዋል አይደለ የሆነ በስልጡን ስነጓር የሚያስቡ አንዳንድ ሰዎችን ስጠይቃቸውም እንዴ እውነት እኮ ነው አጥር የለው ሜዳው ምኑ የለው ደጋፊ እኮ ግር ብሎ ገብቶ ቢረግጣቸው ቢቦጫጭቃቸው የሚያድናቸው ነገር የለም ዳኞቹን እና ሲሉ እኔ ኮንክሉድ ያደረኩት ይሄ ነገር ውድድር አይደለም በቃ ኳስ ውድድር አይደለም ምክንያቱም አሁን ዳኛው ዞር እያለ ደጋፊዎቹን እያየ ነው የሚያጫውተው ማለት እና
ደጋፊዎቹን ከሱ የሚለይ አጥር የለም ምንም ነገር የለም። መቶ ፖሊስም ደግሞ ብታቆም እዛ ጋር ያለውን 20,000 ደጋፊ ዳኛውን ልታስጥለው አትችልም። ናቹራል ስህተቱንስ ደግሞ ዳኛ እኮ ናቹራል ሊሳሳት ይችላል አይደል? ስለዚህ ይሄ ናቹራሊ የመሳሳት እድሉን ሁሉ እጅግ አደጋ ውስጥ የሚከትና ዳኞች በሰቆቃ ውስጥ ሆነው የሚያጫውቱት ነውና መጀመሪያ ውድድር ነው የሚለውን ነገር ኳሊፋይ አያደርግም። አሁን እኔ ከነዚህ ካለች ትንሽ አሰስመንትና ያንተ ምንድነው ያንተ ሪፍሌክሽን እዚህ ላይ ምንድነው ያንተ? አዎ እሱ እኮ ነው። አሁን ለምሳሌ ፌዴሬሽኑን ሰዎች ሁሉ እየወቀሱ ያሉት ለዚህ ነው። ማለት አንተ አንድ ክለብ በአመት 80 ሚሊዮን 90 ሚሊዮን በጀት ይያለው የሚጫወትበትን ሜዳ አጥር ማጠር ምናልባት የ3 ሚሊዮን እንደው በጣም ከተጋነነ ማለት የ1 ሚሊዮን ብር ጉዳይ ነው አንድ አጥር ለመስራት ማለት ነው። ሜዳውን በሳር ለማልበስ የ4ና የ5 ሚሊዮን ብር ጉዳይ ነው። በቆንጆ ሳር ማለት ነው። በደንብ በአውሮፓ ስታንዳርድ 6 ሚሊዮን 7 ሚሊዮን ብር ማክሲመም 10 ሚሊዮን ብር አጥሩንና ሳሩን ለማልበስ 80 ሚሊዮን ብር ግን 90 ሚሊዮን ብር ለእግር ኳስ ይመድባል። ለዛውም ይሄ የመንግስት ገንዘብ ነው። ኢማጂን የማዘጋጃዎች የህዝብ ገንዘብ ነው። ምክንያቱም ወይ አንዳንዶቹ ዞኖች ወይ አንዳንዶቹ ከተሞች ምናልባት ውሃ የሚጠጣው ኃይላቸው ህዝቡ። ስለዚህ ይሄንን መስዋዕትነት ገንዘብ ይያደረክ የመንግስት ባጀት ማለት ነው አይደል እንዴ? አዎ የመንግስት ነው። እኮ የመንግስት ነው። ያው ከህዝብ በተለያየ መንገድ ከያንዳንዱ መዘጋጃ ቤቱ እዛ መዘጋጃ ቤቱስ ግን የተለያዩ ሲቪል ሰርቫንቶች አሉ፣ ሰራተኞች፣ ባለሙያዎች አሉ። መሐንዲስ አለ፣ ሐኪም አለ፣ መምህር አለ፣ ምናምን አዎ ፕሮፌሰር አለ። ምናልባት ይሄ ከፍተኛ ደሞዝ የሚከፈለው ይሄ በትክክለኛው ገበያ ብናወጣው 100 ብር እውቀቱ ላይ ያወጣ ይችላል አይደል? ይሄ እንት የሚከፈለው ወደዛ የፉትቦል ቢዝነስ ምናምን ኮሰልከው እሱ ደግሞ ሌላ ጉዳይ ነው። ኖ ክለቦች ራሳቸው መቻል አለባቸው አይደል እንዴ? የእንግሊዙን እስኪ ምሳሌ ንገሩኝና አውሮፓ ከእንግሊዝ ከምናምን አታወዳድር። የኛ እኮ አሁን ቅድም አልኩ እኮ የግንቦት ሃያ ፍሬ ነው ይሄ። የግንቦት ሃያ ፍሬ የሆነው እንዴት ነው? አሁን ከነማዎቹ ይወዳደራሉ እርስ በርሳቸው ማለት ነው። ሐዋሳ ከነማም አሁን 70-80 ሚሊዮን ብር ኬት ያመጣው ብር የመዘጋጃው ብር እኮ እሱ ነው። በቀረጥ ከመዘጋጃ ሰርቪስ የተሰበሰበ ብር ባጀት ስትበጅት ለምንድን ነው መስፈሪያ ምንድን ነው አይደል? መስፈሪያ ምንድን ነው ባጀት? በቃ ለስፖርት ክለቡ ይባላል፣ የመንግስት ድጋፍ ይባላል። ይሄ ብሔርተኝነት እኮ ነው፣ የብሔርተኝነት ውድድር እኮ ነው። አሁን የተያዘው እኮ የብሔርተኝነት ውድድር ነው። ለምሳሌ አንተ አሁን ከታችኛው ዲቪዥን ወደ ፕሪሚየር ሊግ የመጣ ቡድን እንደው በአንድ ጊዜ ዋንጫ መብላት ምናምን ኦኬ፣ በአጋጣሚ ልችል ይችላል ማለት ስፔሻል ነው ልትል ትችላለህ። ግን በጣም ታሪክ ነው። አሁን እኛ ሀገር ግን ከታች የመጣ ክለብ በማግስቱ ይበላል፣ ሊበላ ይችላል። ይሄ በደደቢት ታሪክ ውስጥ ያለ ነው አይደል? ደደቢት አድርጎት ያውቃል፣ ጅማ ምናምን አድርጎት ያውቃል። ዘንድሮ መቀሌም ሊያደርገው ነው። በሚቀጥለውም አንድ ሀዲያ ሆሳዕና የሚባል ክለብ ሊገባ ይችላል። ከገባ በቂ እንትን ካደረገ ሊበላ ይችላል። አሁን ይሄ ፉትቦል እንዳይደለም ይነግር ነገር አለ። አሁን ችግሩ እኮ በጣም ሰፊ ነው። እኔ አሁን ቅድም ብለው ቢያንስ እኔ ሽዩን በቃ ይመድቡ ለብሔርተኝነት መደቡ እንበል ማለት አክሰፕት አላደረገውም። ግን ኳሱ ግን ውድድር መሆን አለበት። ለምሳሌ አንድ ቡድን የናዝሬት ከነማ ሐዋሳ ሄዶ ሲጫወት ወይም ደግሞ ባህር ዳር ሄዶ ሲጫወት ወይም ደግሞ መቀሌ ሄዶ ሲጫወት ዳኛው ማለት ነው አይኑን ጨፍኖ ለጨዋታው ብቻ መዳኛ መቻል አለበት። የሰፈሩ ቡድን ላይ የገባ ማለት ዳኛው እኮ ሲጫወት በቃ አስተናጋጁ ቡድን ላይ እኮ በቃ ግብ እንዳይገባ እየጸለየ ነው የሚጫወተው ማለት እኮ ነው። ምክንያቱም በተለይማ ስህተት ከሰራማ ሌላ ጉዳይ ነው። ያ ሁሉ 20,000 ሰው ከባድ ነው፣ ያስፈራል ማለት ነው። ያው ለምሳሌ ሐዋሳ ሄዶ ቢያጫውት ምሳሌ ነው፣ ራንደም ሊወሰዱት የሐዋሳ ፖሊስ የሚጨነቀው ስለ ሐዋሳ ነው። ምክንያቱም ቅድም ወዳልነው ነው የምንመጣው። ምክንያቱም ይሄ ክለብ የኔ ነው ብሏል ወይ ከራሱ ከብሔር ጋር ሲሸነፍ የኔ ብሔር ነው የተሸነፈው አይነት ነገርም ሊል ይችላል። ስለዚህ ፖሊስ እዛ ያለው ፖሊስ እንትን አይደለም፣ ሙያውን ወይ ፕሮፌሽናል እንትኑን ጠብቆ አይደለም የሚሰራው። ዝም ሊል ይችላል ምናልባት። በዛ ላይ አጥር የለውም። እኔ አሁን ባለፈው ሳምንት አንድ ቦታ ኳሳይ ነበርና አጥር የለውም። ያ አንደኛው ቡድን 2-0 እየመራ ነው። እንግዳው ነው የሚመራው እና የዛ የ2-0 የሚመራው ቡድን አንዱን በቦክስ ብሎት ልጅ ወደቀ ምናምን። ሁለቱም ተጫዋቾች ማለት ነው። እና ዳኛው ምንም አላለም። ደግነቱ የተመታው ቡድን 2-0 እየመራ ስለሆነ ብዙም እንትን አልሰጡትም። ግን እየተመራስ ቢሆን ተመቸው እየተመራ ቢሆን ግን ቀውጤ ነበር የሚሆነው። ከዛ በኋላ ዳኞቹ ልብሳቸው መቀየሪያ ስለሌለ ወዴት ነው የሚመጡት? ጨዋታው ሲያልቅ ወደ ህዝቡ ነው የሚሄዱት። አጥር የለውም። ወደ ህዝቡ ሄደው ልብስ መቀየር ስለማይችሉ በእግራቸው ሄዱ። ወዴት እንደሚሄዱ አላውቅም። በእግራቸው ነው ዳኞቹ ነው የምነግርህ። እና እኔ አሁን ብዙ ሰው የሚያወራው ስለ ጨዋታው፣ ስለ ተጫዋቾች፣ ስለ ቡድናቸው ነው። ስለ ዳኞች አይወራም። እና ሲሳሳት ብቻ ነው የምታወራው ስለ ዳኛው።
ግን ዳኞቹ በምን አይነት ተጽኖ እንደሚያጫውቱ እሱን ነው ማለት በጣም ነው እኔ በጣም ነው ማደንቃቸው የኛ ገር ዳኞች ማለት ያው ስተቶች ምናም ሊኖሩ ይችላሉ ግን አጥር በለለው ኢቭን መልበሻ በለለው እንደው ሮጦ እንኳን የሚያመልጡበት እኮ ቦታ አለ የሆነ ነገር ቢፈጠር እኮ ሮጦ እንኳን የሆነ ቤት መግባት ይችላል አይደል አትሊስት ጥሩ ቤት ከሆነ በር ላይ ዘብ ይኖር ቢሮጥ ከሆነ መጀመሪያ ኳስ ነው እሱን ነው ኳስ ነው እናወራው ዳኛ ቢሮጥበት ሀገር ከሆነ ምን መሰለህ አንድ ንግር ኳስ ተጠያቂው ገቨርነሩ ማን ነው ገዢው አካል ፌዴሬሽኑ ነው ይሄ የማን ኃላፊነት ነው የእግር ኳስ ገዢው በዚህች ሀገር ውስጥ የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ እግር ኳስ ፌዴሬሽን ይሄንን ሁሉ ማስተካከል መቻል አለበት ካላደረገ ዳኞች አናጫውት ማለት ይችላሉ ለምንም ያጫውቱት ዳኞችስ እንጀራቸው አይደለም 100% በሌላ ነው የሚኖሩት የሚኖሩበት የሆነ ሌላ የራሳቸው ስራ አላቸው ግን በእንደዚህ ሪስክ በሆነ እንትን ላይ አጥር የለው ምን የለው በዛኛው ደግሞ አብዛኛው ሰው ኳስ አያውቅም እኔ አሁን ኢትዮጵያ ራሷ ኳስ ታቃለች ወይ እኔ አሁን እየጠየቅኩ ነው ምክንያቱም ሌላው ሀገር ያያየን ነው ገባ ቡድናቸው 4-0 ተሸንፎ አጨብጨቦ ቡድናቸውን ይሸኛሉ አርሴናል ኮ 4-1 ተሸነፈ በቀደም አይደል እዛ ስቴዲየም ውስጥ ያሉ ደጋፊዎች ቢናደዱም እርር ቢሉ አጨብጨቦ ምናምን ነው ክብር ይሰጣሉ ለተጫዋቾቻቸው አይደል እዚህ ኢትዮጵያ ውስጥ ያለ የአርሴናል ደጋፊ ነኝ የሚል ግን ሲሳደብ ታይዋል ስንት አመት ያገለገለውን አርሴናል ያለ ተጫዋች እዛ እንግሊዝ ያለ ተጫዋች ማለት አሁን እኛ ራሳችን ማለት ተመልካቹ እግር ኳስ እናቃለን ነው መጠየቅ ያለበት ጥያቄ ነው ማለት ስልጡን ስነምግባር አለን ወይ ነው አዎ እሱ ነው እንግዲህ ወደ ደጋፊዎቻችን ስልጡን ስነምግባር ከመምጣታችን በፊት ያኛው የቅድሙን ትሬን እንድዘጉልኝ ይሄን ያህል ባጀት አንድ ከነማ ከበጀተ ይሄ አንዱ የጸብ መነሻ ይሆንም ወይ አንዱ የጥቅም ጦርነት የለበትም ወይ ከምን እንዴት ልታጸዳው ትችላል በየትኛው ውድድር የመጣ ባጀት ነው ገንዘብ ነው እሱም እኮ ነው አሁን ቅድም ያልኩ አሁን መሪዎቹ የተቀዱት ከፖለቲካው ነው ይሄ መጨበት ያለበት ነገር የእግር ኳስን የሚመሩት በአብዛኛው የተቀዱት ከፖለቲካው ነው ከፖለቲካው ነው የተቀዱት ተማምተው በሆነ ነገር በራሳቸውም ተጠቅመው በኮራፕሽን ምስተውተው ሰርተውም ከዳዩ ላይ ምናምን በጀት ያስመድባሉ ስለዚህ ያ ቡድን መሸነፍ የለበትም ምክንያቱም 87 ሚሊዮን ብር ከመንግስት ገንዘብ አሳምኖ ወይ በኮራፕሽን ምንም ብሎ ገንዘብ ወስዷል ስለዚህ ያ ቡድን መሸነፍ የለበትም ስለዚህ ሲሸነፍ ወደ ምን ይወስዷል ዳኛው እንዲያርጎን ነው ይላል ፌዴሬሽኑ እንዲያርጎኝ ነው ይላል የመሳሰሉት ነገር ይጠክስና እዛ ያሉትን አካባቢ ያሉትን ሰዎች ያነሳሳቸዋል ወደ እንትኑ ይወስዷል እኛ ኮንዲ ስለሆነን ነው ምን በደለው ይላል ወደ ጠብ ይወስደውና ነገሮች ከሱ ኃላፊነት ይነሳሉ ድክመቱን ሺፍት ያደርጋል ወደ ሌላ ማለት ነው ስለዚህ ይሄ አንዱ ችግር ነው እግር ኳሱ ላይ ያለው ባጀቱ ለምጨብርልኝ ነገር አለ ዶክተር እንግዲህ እሰለ እኔ አንዳንዴ ሳስብ ከስተቶች ውስጥ ራሱ አንዳንዴ ለጥሩ የሚሆን ልምድ ወይ ትምርት መውሰድ የሚል ነገር አስባለሁ መፈላሰፍ ልትሎት ይችላል ከፈለክ ምን ማለት ይመስላል ለምሳሌ አንድ ከነማ እንበል ምሳሌ ስለሚቀለኝ ብዙ ጊዜ የናት ያገርም ስለሆነ አሁን ደግሞ ከግንቦት ያፍሪዎች አንዱ ሌሎችን ምሳሌ ሰጥ መጠንቀቅ ስላለብ ሆሳና ልበል ለምሳሌ አሁን የሆሳና ከነማ 60 ሚሊዮን 50 ሚሊዮን 40 ሚሊዮን ወይም 30 20 ሚሊዮን መመደብ ችሎ 3400 ዶላር የሚከፈለው የውጭ ተጫዋችን ማምጣት ችሎ እግር ኳስ ማካሄዱ ፋይን አሁን ያለ ባህል ነው ኢትዮጵያ ውስጥ በሙሉ ያለ ነው ባጭር ጊዜ የሚለወጣል መሰለኝም እስካሁን እንደማየው ግን እኔ ከዚህ ውስጥ ራሱ ሊገኝ የሚችል ጥሩ ሌሰን ብዬ ማስበው ኦኬ 5000 ዶላር የሚከፈላቸው ደግሞ ጎበዝ የውጭ አሰልጣኞች ምናልባት የኛን ልጆች በየትምህርት ቤቱ ይሄዱ ታለንት የሚፈልጉ ከኢትዮጵያ ሜሲ ወይም ሮናልዶ እንዲወጣ ሊያደርጉ የሚችሉ ሰዎች ሊያመጡበት ቢችሉ ደስ ይለኛል ዩኒቨርሲቲዎቻችን ውስጥ ሊያስተምሩ የሚችሉ ጎበዝ ፕሮፌሰሮችን ከውጪ ምናምን እንደዚህ ከፍለን ማምጣት እንደምንችል ትምርት ይሰጠኛል ይሄ እኔ ከተሞቻችን እንደገና እንድናቀድ የሚያደርጉ በጣም ስትሮንግ አርባን ኢንጂነሮች ወይም ደግሞ የከንቲባ አማካሪዎችን ከውጪ ሀገር ልናመጣ እንደምንችል ተስፋ ይሰጠኛል ይሄ አሁን ከተሞቹ አሁን ማኒሲፓሊቲዎቹ ማለት ነው ይሄ መዘጋጃዎቹ ለእግር ኳስ ለሚያሯሩጡ ሰዎች ይሄን ከከፈሉ ከተማውን ከተማ ለሚያደርጉ ሰዎችም እንደ ቁጭ ብለው በኮሚቴ እቺን ከተማ አለ አይደለ ፕላኒንግዋን የሚያስተካክል ኢንጂነሪንግዋን የሚያስተካክል ለክ ዱባይ ምናምን እኮ የከንቲባዎቹ አማካሪዎች ፈረንሳዮች አሜሪካኖች ምናምን ናቸው አንዳንድ ቦታ ኦልሞስት ማኔጀሮች ማለት እኔ ከዚህ በፊትም ብያለሁ አገራችን አዲስ አበባን አሪፍ ካረገ ለምን ፈረንጃውንም ከንቲባ ብያለሁ ስለዚህ ለነዚህ ነገሮች ትምርት ሊወሰድበት ይችላል ብዬ አስባለሁ እናቶችን ኦፕሬት አርገው በኦፕሬሽን የሚያዋልዱ የማጸናኪሞች ምናምን እዛ ድረስ የሚከፈላቸው ብዙ እንትኖችን ውድ አኪሞችን ውድ አስተማሪዎችን ከተሞቹ ለራሳቸው በእንዲህ አይነት እንትን ሊያመጡት እንዲችሉ ትምርት ቢወስዱበት ደስ ይለኛል ነገር ግን ቀደም ተስፋዬ ብሎታል የሚጣጣው ሃ በሌለው አንዳንድ ከተማው ግም ሆኖ በእንትን ባለበት አንዳንድ ከተማ ወይም ደግሞ እናቶቹ የማጸናኪሙ ደሞዝ አነሰኝ ብሎ ከተማውን ጥሎ ሄዶ
ناتوش بوليج بميموتو بتكا تماغن منم لما يفرع قرقواس لما توشبر ما توامسا شبر منامن دموز مكفل كترا زرفانا كغوت النت يزلل ترقومي اللوملاني جن تمرت بيوسد بتنا ليلة بوستيف نقرقن ليولين دميشل بيشان ونيزم بيه لازم ما فلسف بلاك فلك أشوف الدنيا الكوتة إن دزان ومهني على بتنا إني بودك على بعض شوي ما تقول مثلاً بكنت ما هم بريمير ليجوس كزيانة موداليتي وتشي على بودن مانو جورجيس بونا ده ده بيتال مالك يا مانش باليتي يا لهونونا يا مزجاجة منام يا لهونونا عندو كت تاي مانجس يونا إن دارك بونا نا أنتن كت تاي مانجس دي قافية لا شو هذا اللوم هل بونا نا جورجيس سلازي إنكدي نالن تمرتجني وصل بتال بياس بالو ايه جن كه غنو مين نساو يسبورت كليري هونه يكلابوچ جي كلابوچ اون كامپاني ناتشو پيليسي ناتشو كوپراتيف ناتشو شير كامپاني ناتشو سول پروپرتيشيپ ناو مندي ناتشو جن تسفيش منم مالت بيتنياو هگ اندو تقوقو ما يتواق هگ لگال ما بار نگر ناتشو اندي نيجو نگر انداندي نيجو يهونالو انداندي منگس درجيت يهونالو አንዳንድ የፋብሪካ ይሆናሉ ብዙ ባንክ ይሆናሉ አዎ አንዳንድ የባንክ ይሆናሉ ቢራ ይሆናሉ ወዴት እንደምንሄድ ራሱ አልታወቀም እሺ ወደ መጨረሻው ይሄ የኳሱን ጉዳይ እስኪ ወደ ደጋፊዎች ስልጡን ሰላም ምግባር እንምጣ ምክንያታዊ ነታቸው ይሄንን እንደው ወጣቶች ናቸው ቀደም አንዳንድ የታል ከተማ ውስጥ በተለይ ወጣቶች ህፃናት ልጆች ይሮጣሉ ይሄ ሜዳዎቹ በየመንደሩ በየቀጠናው በየሰፈሩ ያሉ ሜዳዎች ስለጠፉ ይመስለኛል አሁን የክለብ ባንዲራ ለብሰው መጠጥ ቤት ህፃናት ጠጥተው ወደ ስቴዲየም ብዙ ትልልቅ ሰዎች ሲያዩ ሲታዘቡ ወላጆች ሲያዝኑ ተሰማለ አጠቃላይ ግን ይሄን የስነ ምግባሩን ጉዳይ ደጋፊውም እንደ አንድ ሰው ራሱን መፈተሽ ስላለበት ምናልባት ይሄን አንስተን ብናልፍ እኮ ግልጽ ነው ማለት የስነ ምግባር ደረጃው ማለት በምክንያታዊነትና ሳይንስ የማሰብ ሁናቴው እንዲሁም ደግሞ በግለሰብ ነጻነት በሰው ልጅ የህይወት ክብር እና በህገ በላይነት የማሰብ ችግር የነዚህ ወጣቶች ችግር ብቻ አይደለም እዚህ ሀገር የብዙ ሰው ችግር ነው እግር ኳስ ደጋፊነትና የስፖርት ፋንነት ግን አይደለም እንደኛ ሀገር የስነ ምግባር ግሽበቱ ከፍተኛ በሆነ ሀገር ቀርቶ ከፍተኛ የህገ በላይነትና የስነ ምግባር እንትናቸው ከፍተኛ በሆኑ ሀገሮችም እንኳን ችግር ይኖራል ደጋፊነት ማለት ስለዚህ ይሄ የኛ ምንድነው እንትን አይነት ነው ይሄ የኛ ማስቀይመው መሰለ ቀድም ያለ የጎሳ የማን የብሄር እንትን ስላለ የብሄር እንትን አለበት ሌላም ጋር እኮ ሰፈርተኝነት አለበት እኮ ሊቨርፑል ክለብ እና የማንቸስተር ክለብ እኮ እኛ ጋር ካለው ዘረኝነት ባልተናነሰ እጅግ የሚጠላሉ ሁለት እንትኖች ናቸው ግን በጣም ቫዮለንስ ደረጃ ሄደው መደባደብ መተኳኮስ መወጋጋት ደረጃ ግን መድረስ አትችልም እሱ በጣም ወንጀል ስለሆነ ህግ ስላለዛ ልክህን ታገኛታለ ገና ስታስብ ኢንተሊጀንሱ በደንብ ይሰራል ስለዚህ ይሄ ጋጠወጥ የሆሊጋን ምናምኑ ስርዓት ይይዛል እኛ ጋር ግን መጀመሪያው ነው የገበላይነቱ ሼኪ ነው ማለት ሼኪ ነው ስለ እንዲ ለማጣ ነገር ነው እንትን ነገር ነው ይሄ እንደዛ ነው የገበላይነቱ በዛ ላይ ስትጨምር ደግሞ የስነ ምግባር ደረጃችን ትንሽ ወረደ ነው ትልቁም ሰው ጋር on the top of that የእግር ኳስ ስሜት ስትጨምርበት ይሄ በደንባራ በቅሎ ቃጭል ተጨምሮ አይነት ነው በግልጽ ማለት ነው ስለዚህ እኔ ወጣቶቹ ላይ ብቻ መፍረድ አይቻልም ግን እኔም አንዳንዴ እንደው በደንብ ተጠንቶ እግር ኳስ ረፍት ቢያገኝ አንተ ያልከው ማለት አይከፋኝ ረፍት ቢያገኝ ማለት ነው በደንብ ተጠንቶ ያገሪቱ አሁን ይሄ 80 ሚሊዮን ወይም 60 70 50 20 ሚሊዮን የሚያወጡ የከተማ ቡድኖች ያንን ለእግር ኳስ ለትምህርት ቤቶች ለአሰልጣኝ ለመቅጠር አካዳሚ ለማቋቋም ምናም ቢያደርጉትና ውድድሮች ግን በተጠና መንገድ እንደገና ቢታዩ ጥሩ ይመስለኛል ኳሱ ራሱ ወደ ቢዝነስ ተለውጦ እንዲከፍል ኳሱ እና ገበያው የከፈለውን ያህል ብቻ እግር ኳስ ተጫዋቾቹ እንዲያገኙ ገበያው የከፈለውን ያህል ብቻ እንዲያገኙ ከዛ ውጪ መንግስት መደጎም እንኳን ከፈለገ ለቤስት አሸናፊው የሚዘጋጀውን ሽልማት ቢደጉም ከዛ በዲሲፕሊን በጨዋነት ላሸነፈው በዲሲፕሊን ጥሩ ለሆነ ቡድን የራሱን ገቢ ለፈጠረ ቡድን አካዳሚ አቋቁሞ ወጣቶችን ህፃናትን ወደ ፊት ላመጣ ቡድን የሚሰጥ ኢንሴንቲቭ በመንግስት ቢዘጋጅ ጥሩ ነው በያስባል ከዛ በዘለለ ግን እግር ኳሱ ራሱ ካልከፈለ ለምንድነው እግር ኳስ እንደዚህ የሚደጎም እንዴ ጤና ጣቢያ ማለት ፕራይቬት ክሊኒኮችን ቢደጉሙ ይሻላቸዋል ከተሞቹ ወይም ደግሞ ፕራይቬት ስኩሎችን ቢደጉሙ ልጆቻቸው ይጠቀማሉ አሁን እኔ የምኖርበት ከተማ 20 30 ሚሊዮን ለእግር ኳስ ከመያወጣ 20 30 ሚሊዮን የሆነ ለትምህርት ቤቶች ድጎማ ቢሰጥ ይሻላል ልጆቻችን ይጠቀማሉ ለጤና ጣቢያዎች ድጎማ ቢሰጥ
ጤናችን ይጠበቃል። ለትራፊክ ፖሊሶች ለመንገድ ለምናምን ጥቆማ ድጎማ ቢሰጥ አደጋ ይቀንሳል። ስለዚህ እኔ አሁን ወጪ ማውጣታችን ሳይንስን በወጪያችን እንደገና መገረፋችን ነው የሚያሳዝነኝ። አሁን እኮ የወጪው አይነት ያወጣጡ አይነት እንዴት ነው የሚወጣው የሚል ማለት የሆነ ህግም ፖሊሲም ስርዓት ስለሌለ ነው እንጂ አሁን የሚወጣው ገንዘብ ቢወጣ እኮ ማለት ስፖርት ብዙ ነገር ይጠቅም ነበር እኮ ለጥቅም ላይ ቢውል ይችላል ነበር። አሁን ጥቅም ላይ ያለው አንደኛ ስፖርት በየትኛውም ማለት በአብዛኛው የዜጎች እንቅስቃሴ ነው። ዜጎች ምን ሁሉም ሰው ፖለቲካ ውስጥ እኮ መግባት የለበትም። አሁን ትልቁ ችግሩ እኛ ሀገር ውስጥ ሁሉም ነገር ፖለቲካ ሆነ። የሆነ በአለም ስታክብር ፖለቲካ ነው፣ የሆነ ነገርም ስታደርግ ፖለቲካ ነው። ምን ፖለቲካ ራሱን ችሎ መሄድ አለበት። ይሄ ደግሞ የዜጎች ነፃ እንቅስቃሴ መኖር አለበት። ዜጎች እኮ በነፃነት የሆነ የራሳቸው እንቅስቃሴ ሊኖራቸው ይገባል። የሆነ አክቲቪቲ ውስጥ መግባት አለባቸው። አንዱ ስፖርት ነው። ፖለቲካ ነፃ በሆነ ዜጎች ራሳቸው ተደራጅተውም ተሰባስበውም የሚያደርጉት እንቅስቃሴ ነው በየትኛውም ዓለም ስፖርት ማለት። አሁን ግን እኛ ስፖርቱን ከፖለቲካ ጋር ተቀላቀለብንና ግራ ገባን። አንዱ እሱ ነው። ሌላው ምንድነው? አሁን እንዳላችሁት ኦዲት የሚደረግ እንደውም አሁን የማምለጫ ጉዳይ ሆኗል። ወደ ስፖርት የሚሄደው ገንዘብ ከዋናው መስሪያ ቤት ሲወጣ ለሆነ ስፖርት ለክለቡ ተብሎ ድጋፍ ተብሎ ይወጣል። ስለዚህ ድጋፍ ነው። ድጋፍ ከተሰጠ በኋላ ግን ምን ላይ ዋለ ኦዲት አይደረግም። ኦዲት የሚደረገው ያ ኦዲተሩ መጥቶ ኦዲት የሚያደርገው ለምሳሌ መዘጋጃ ቤት ከሆነ ያ መዘጋጃ ቤት የሆነ ለድጋፍ ሰጥቷል ለክለቡ። በቃ ድጋፍ ሰጥቷል። ኦኬ ኦዲት መዘኛ ቋንቋ እዛ ላይ ደረሰኝ ይኖራል ወይ ውል ይኖራል ምናምን። ያ ድጋፍ ለማን ነው የተሰጠው? ለኤክስ ክለብ ነው። ኤክስ ክለብ ግን እንዴት ነው ገንዘቡን የተጠቀመበት አይታወቅም። ኦዲት አይደረግም። ሰርሙስናም ይሄን አያውቀውም። በቃ ይሄ አሁን ብዙ አንዳንድ እንቅስቃሴዎች ተጀምሮ ነበር ግን የለም ማለት ሲፈልጉ ለሰዎች ይሰጣሉ፣ ሲፈልጉ ለደጋፊዎች ለትራንስፖርት ብለው ይሰጣሉ፣ ሲፈልጉ የሆነ ቦታ አንድ ደጋፊ እንዲሆኗል ተብሎ ይሰጣሉ ምናምን። ይሄ ኦዲት የማይደረግ ገንዘብ ነው። የት እንዴት እንደሆነ እና አንድም ለዛ ውስጥ ላሉ አመራሮች በዚህ ጉዳይ ላይ ሁሉም ላይሆኑ ይችላሉ፣ አንድ ሌላ የገቢ ምንጫቸው ነው በደንብ የሚኖሩበት ምናምን ሆኗል። ስለዚህ ይሄንን ስርዓት ማስያዝ ደግሞ የፌዴሬሽኑ ጉዳይ ነው። ፌዴሬሽኑ አሁን መንግስትም ጉዳይ ነው፣ የመንግስትም ጉዳይ ነው። ግን በተለይ ግን የፌዴሬሽኑ ጉዳይ ነው። አንተ በሌላው ዓለም ለምሳሌ ናይጄሪያ አንድ ሰው የነገረኝ ማለት ነው ናሽናል ቲሙ ሲሸነፍ ፕሬዚዳንቱ የፌዴሬሽኑን የሀገሪቱ ፕሬዚዳንት ማለት ነው ዘ ኔክስት ዴይ ደውለው ነው የሚጠሩት የሀገሪቱን የእግር ኳስ ፌዴሬሽኑን ፕሬዚዳንት ትላንት ለምን እንደተሸነፋችሁት ብለው ይጠይቃሉ። የእግር ኳስ ፌዴሬሽን ፕሬዚዳንቱ ደግሞ ይሄዳል ወደ ፕራይም ሚኒስተርም ይሁን ወደ ፕሬዚዳንቱ ይሁን። ያ ማለት የእግር ኳስ ፌዴሬሽን ፕሬዚዳንት ኦልሞስት ከአገሪቱ ፕሬዚዳንት ወይም ጠቅላይ ሚኒስትር ጋር ተመጣጣኝ ቦታ ነው። ምክንያቱም የሀገር ጉዳይ ነው። አሁን እግር ኳሱ አሪፍ ቢሆን እኮ ይሄ ብሔር ጉዳይ ምናምን ይጠፋ ነበር። አሪፍ ናሽናል ቲም ቢኖረን እና ከተለያዩ ቦታ የመጡ ጥሩ ጥሩ ተጫዋቾች ቢኖሩ ሁሉም ሰው ያቆማል፣ ትግሬነቱን ያቆማል። ናሽናል ቲሙን ላይ ሳይ ማለት ነው ልክ እንደዛ ማለት ልክ ኃይሌን ስታይ አሁን ዛሬ አታይም ኃይሌ ልክ ቴሌቪዥን ላይን ሁላችንም በእኩል ነው አይደለ? ግን እንደዚህ አይነት ኢትዮጵያ ላይ ነው ሁታየው። አዎ ምክንያቱም በቃ አንድ ነን እዛ ላይ ውድድሩ እስኪያልቅ አንድ ነን፣ ሁሌም አንድ ነን። እንደዚህ አይነት አሪፍ ናሽናል ቲም ቢኖረን እነዚህ ነገሮች መፍትሄ ይሆኑ ነበር። አሁን ብዙ ጊዜ የምናገረው በተለያየ ቦታ አሁን ብራዚል እኮ ብራዚል የሆነችው በፉትቦል ነው እንጂ ብራዚል ምናልባት አምስት ወይ ስድስት አገር ልትሆን ትችል ነበር እግር ኳስ ባይኖር። ይሄ በደንብ በእነሱ በታሪክ እንትኖች ተጽፎ የተቀመጠ ነው። ኳሱ ነው የረዳቸው እና እግር ኳስ ኃይል አለው። ግንን ይሄንን ኃይል ማውጣት ደግሞ የኛ ፋንታ ነው፣ የኛ ጉዳይ ነው። አርማዎቻችን ያለነው የልጆቻችን ኢትዮጵያ ላይ ነው። አሁንም ሐሳብ አስተያየቶቻችሁን 6321 ላይ ዋይን ከፊት አስቀድሙና ጻፉልን፣ ወይም በስልክ ቁጥራችን ደግሞ 68641 ላይ አለያም 68717 ላይ ደውሉልን። ስለ እግር ኳሳችን ስነ ምግባር አንዳንድ ነገሮችን እያነሳን ነበር። ዶክተር ወደሚቀጥለው ሐሳብ እንምጣ መሰለኝ። የፖለቲካና ቋንቋ የፕሮግራማችን ለዛሬው ያስቁልህ ያፈጻጸም ችግር ያቅም ችግር አቅም ምንድን ነው? በመጀመሪያ ከላይ ብንጀምር ነው ጥሩ። ፖሊሲ ያፈጻጸም ምናምን የሚባሉ ማለት ከግንቦት ሃያ ፍሬዎች አንዱ ፖሊሲ ነው። ፖሊሲ የትም ሀገር አለ ብዬ ነው ይባል ነው። ሁሉም ሀገር ፖሊሲ የለም በነገራችን ላይ። አሜሪካ ሀገር ፖሊሲ ያለ ይመስላል። ፖሊስ ነው እንግሊዝ፣ እዛ ፖሊስ ነው ያለው። ጥሩ ፖሊስ ነው እዛ ያለው እንጂ ፖሊሲ አንድ የአገዛዝ ሚንስ ነው በነገራችን ላይ። ከዛ ግን እዚህ ሀገር አሁን ምንድን ነው በጣም የተያያዘው ነገር ማለት ነው፣ ሁሌ ፖሊሲው አሪፍ ነው አፈጻጸሙ ነው ችግሩ ምናምን የሚል በቃ ከባድ ንግግር አለ እና ሁሉም ሰው እውነት እኮ ነው ኢህአዴግ እኮ ፖሊሲው ጥሩ ነበረ ግን አፈጻጸሙ ምናምን ነው ችግሩ ምናምን ይላል። እና ማንም ሰው ክሪቲካል ጥያቄ አይጠይቅም። በመጀመሪያ ፖሊሲ ብለህ ክፉ ነገር መጻፍ አችልም። ፖሊሲ ኢንቴንሽን ነው። ፖሊሲ ማለት በእንግሊዝኛው ኢንቴንሽን፣ እንዲህ የማድረግ ፍላጎት። ለምሳሌ ኢትዮጵያን ከድህነት የማውጣት ፖሊሲ
مجب واستنان لمن لولم سوي مرجعات بوليسي نسونا سلامة يمنوري أبوثان لزيجوش لولو يمدرس بوليسي إيشي فيرسني مكلاكل نا كمن أيمستد بوليسي بيت يمدرس منامن بوليسي بوليسي بستيتمنت رونغليون أجل على زاشي مالتي هون سباعي ما بتن ركض على ميلنا قال للصفات كله سباعي ما بتن يماسفافات بوليسي كذا ولا جن تلقو ستانو يالله زر زروستنا عند ميلوت مالتنا انديتني إن متاسكوا عند ميلو زد يبل لايسن زد ديتيل على الفرنجاتشونا كذا انديتني إن متارجو زي ما قبضتنا عندنا متارجو ستل كذا كتلو استراتيجي ميلوتنا قال يا بوليسي أكاليونا مال زا كانوا بزوج غريالله سلزي كنيجر سوتش هاي بوليسي ترونا برا كذا فصات أمونو تشغرو سيلو ما جم مراوني ما يفصم رونجي هونه يه بوليسي نا استراتيجي تشغرنو أعرف مي بتبتو أنجي ما فصم خال شالل شالم بكاكو بكا استراتيجيم يه بوليسي إنتينشنة ترونا برا مكنيات إنتينشنة ألون إزنوتي نافيلالو فرنجوج مالت ما فلق بتشاون لما مكنيات بكي مكنيات هذا لميلال يعني مساف لا يمسفتو عليه ما فلق بتشاون مالت كلهم سو ترونو روم منوري فلقا كذا يعني كو بوليسي ترونا بترو أبتاب لهو ترو بوليسي نبري أفسات أميكن تجعلنا نتلا كدين ندي موت أتبت أم ترو بوليسي نبري كن أفسات أمي لا يتنشي سلام نسي دهاوني كارو نتلا بقول له سب درجة مال وده قل له سب ستامة تقول له سو have good intention هذي كلهم سو ترو يهود بوليسي علو مالت بس سب درجة مال كن سؤال لهم وانو تسارو علو وينو مريت تسنك علو وينو يوم جم مري أسبك ويشنا የመፈጸም ብቃት አብሮ ይዳል ወይ ነው መርፌት ሰራለ ወይ ነው ስለዚህ ሰዎች እኔ ብዙ ሰዎች እናደዱብኝ ነበር ድሮ ድሮ ማለት ነው ያዲግ ፖሊሲ ጥሩ ነው አፈጻጸሙ ምናም ሲሉ ያዲግ ፖሊሲ ስትራቴጂውም ስተት ነው ለዚህ ነው መፈጸም ያልቻለው ላሉ ሁሉ ነው ወደፊትም ሌሎች ሰዎችም እንደዚህ አሪፍ ፖሊሲ ያለን ግን አፈጻጸማቸው ችግር ነው ቢሉ አልሰማቸው ይሄ ደግሞ ታሪክ ስለምንረሳ ነው እንጂ ሶሻሊዝም ጥሩ ነው አፈጻጸሙ እንጂ ሚሉ ሰዎች ነበሩ ድሮ ደርግ በጣም ጥሩ ነው ግን አፈጻጸሙ ነው ምናም ይሏል ደግኮ በቃ በአንድነት አይደረደር ከዛ አንድነትንስ በታንክ ሰው በመጨፍጨፍ በሌሎች ችግሮች ለማምጣት ነው የሚሞክረው አይደል እንዴ ስለዚህ ይሰራል ያገር ፍቅር አለው ደርገሽ ያገር ፍቅሩን ግን የፓውጣቶችን በማሳደድ ከዛ ራሱም ግራስ ይገባው ራሱ ሶሻሊስት በመሆን ከዛ ከሌላ ሶሻሊስቶች ጋር እንደገና ሌላ ጥምረት በመፍጠር መርህ አልባ ግንኙነት ሚሉት ያዲጎች አይነት በማረግ ምናምን ኮንፊዩዝ ነው ከዛ አይ ደርግኮ እንዴ መንግስቱ ኃይለማርያም አይቷል አገሪቷን ኩዩዳይል ዋል ሰዎች እና አፈጻጸሙ ነው እንጂ ይሏል እንደዚህ አይነት ነገር የለም ይሄ ድሮም ቢሆን ሶሻሊዝም በቲዮሪ ጥሩ ነው በተግባር ነው እንጂ መጀመሪያውኑ በተግባር ሊውል የማይችል ቲዮሪ ነው ሶሻሊዝም ያ ነው ችግሩ ከእያንዳንዱ እንደየችሎታው ለእያንዳንዱ እንደየፍላጎቱ ይላል ያ 10 ብር ችሎታ ኖሮህ ያ 1000 ብር ፍላጎትን ማምጣት ይችላል ማለት ነው ይሄ የማይሰራ ነገር ነው ሲጀመር ማለት ነው ስለዚህ እኛማ ሀገር ብዙዎቹ ጋር ማለት የምግብ አስተና ፖሊሲ ጥሩ ነው አፈጻጸሙ የምግባስተና ፖሊሲና ስትራቴጂው ስተት ነው ሲጀመር ማለት ነው መንግስት ሁሉ ነገር ይዞ መንግስት ይሄን አርጎ ያን አርጎ ስለሚል ማለት ነው የዜጎችን መብት በሙሉ ሰብስቦ ስለሚወስድ ስተት ነው እንደሱ ነው ማለት ያለብህ የኤክስፖርት ፖሊሲ ያለን ምናምን ኤክስፖርቱ ግን ንቅንቅ አይልም ለምን አፈጻጸሙ ነው ይላል መጀመሪያውኑ ማይፈጸም ኤክስፖርት ፖሊሲ ነው ያለው እዚህ ሀገር መጀመሪያውኑ ማለት ነው አንተ ሀገር ውስጥ 100 ብር የሚሸጥን ቡና ዶላር ለማግኘት 10 ብር ወደ ውጭ ሽጣው የሚል ፖሊሲ ምን አይነት ስትራቴጂ ነው በጣም ስተት ነው እነዚህ ናቸው በሙሉ ስህተቶች ማለት ዲቴይሉ እዛ ውስጥ ነው ሰዎች አንድ ነገር ኢንቴንሽኑ ጥሩ ነው ግን መፈጸም ነው ያቃተው ምናምን የሚለው ነገር መፈተሻል በጣም የሞተ የፖለቲካ አስተሳሰብ ነው ስለዚህ ኢንቴንሽኑን በመጀመሪያ ሄደው ዲቴይሉን አፈጻጸሙን አይተው ለመፈጸም የታሰበበትን መንገድ ማለት which is ያፈጻጸም ስትራቴጂ የሚባለው ስትራቴጂውን ብቻ አይደለም ደግሞ ስትራቴጂስቱን ማን ነው የሚፈጸመው የሚለውን ነገር በደንብ አይቶ የስኳር ፖሊሲ ጥሩ ነው አፈጻጸሙን ይለዋል እና ታዲያ ለምን አገሪቷ ስኳር አሮነች የዘንድሮ የስኳር ሪፖርት ወጥቷል በነገራችን ላይ አሁን ያለቀ ስለሆነ የምርት ጊዜው ማለት ነው ወንጂ ስኳር ፋብሪካ የዛሬ 6 አመት ምናምን 1 ሚሊዮን ኩንታል በላይ አመርቷል ዘንድሮ 500 ሺህ ነው ያመረተው ሶስቱ ፋብሪካዎች አንድ ላይ ከ2 ሚሊዮን በላይ ያመርቱ ነበር ፍንጫ መታራና ወንጂ ዘንድሮ አንድ ላይ ሆኖ 1.5 ነው ያመረቱት ይሄ ነው እንግዲህ ፖሊሲው የስኳር ፖሊሲው ማለት ማፈጻጸሙ ነው ሊሉ ነው ምንም ማፈጻጸሙ መጀመሪያውን ፖሊሲው ማፈጻጸሙ ኢንቴንሽኑም ስተት ነው በእንትን ማለት ነው ስለዚህ ይሄ ደግሞ ሲያቀት ደግሞ አቅም ምትባል ጨዋታ አለች ያቅም ችግር አቅም ችግር አቅም ማለት ብዙ ዴፊኒሽን አለው አቅም ስራ የመስራት ችሎታ ምናምን ይላሉ ግን አንድ ምንድነው ዙሪያ መለስ የሆነ እኛ ድሮ ለማበረሰብ አቅም ምናምን ለፕሮጀክት ምናምን ለዚህ ምንጠቀምበት አንድ ዓለም በብዛት የሚያቆ ዴፊኒሽን አለ አቅም አንድ ነገር ሙሉ አቅም የሚባለው
አንደኛ ኤቢሊቲ ችሎታ የመፈጸም ችሎታ ያን ነገር የመስራት እውቀት ክህሎት አቲቲዩድ እነዚህ ነገር ሁሉ ያሉት ይሄ ኤቢሊቲ ይባላል። ሁለተኛው ኦቶሪቲ ስልጣን የመፈጸም ስልጣን ያን ነገር መሬት የማስነካ ስልጣን አሰራር እና በደንብ የተቀመጠበት ማለት ነው። ስልጣንና ችሎታ ብቻውን በቂ አቅም አይባልም። ከዛ ሪሶርስ ሀብቱ መኖር አለበት የማስፈጸም። በመጨረሻ ሪስፖንሲቢሊቲ አሁን እኛ ጋር የሚጎለው ነገር በብዛት እንደዛ ነው። አሁን ለምሳሌ የፉትቦል ፌዴሬሽን አቅም ስላነሰው ማለታችን ስትል የቱ አቅም ነው ያነሰው? ኤቢሊቲ እና ችሎታ ከሆነ ያለ የሌለህን መግዛት ትችላለህ፣ ማምጣት ትችላለህ፣ ኮንትራት መስጠት ትችላለህ፣ ውጭ ባለሙያ ማምጣት ትችላለህ። ኦቶሪቲ ከሆነ ይኸው ኦቶሪቲ አላቸው እኮ አልተጠቀሙ እንጂ ስልጣን ተሰጥቷቸዋል እኮ። የእግር ኳሱ ገቨርነር ናችሁ ተብለዋል። ሪሶርስ ይነስ የሚብዛ የሆነ ገንዘብ አለ። የጎደላቸው ሬስፖንሲቢሊቲ ነው። ሬስፖንሲቢሊቲ ማለት ኃላፊነት መውሰድ ተጠያቂነትና ተሸላሚነት ማለት ነው። አካውንታቢሊቲ ማለት ነው። ሬስፖንሲቢሊቲ አካውንታቢሊቲ ማለት ብዙ ሰው አካውንታቢሊቲ ስትል ተጠያቂነት ብሎ ነው የሚተረጉመው። ተጠያቂነት ብቻ አይደለም አካውንታቢሊቲ፣ ተሸላሚነትም ጭምር ነው። ሲሳካል ተሸላሚነት፣ ስታጠፋ ተጠያቂነት ማለት ነው። ስለዚህ አንድ ሲስተም ወይም አንድ ሰው ራሱ ወይም አንድ ድርጅት አቅም አለው የሚባለው ችሎታ ሲኖረው፣ ስልጣን ሲኖረው፣ ኃላፊነት ሲኖረው እና ተጠያቂነት ሲኖረው እና ሀብቱ ሲኖረው አንድ ላይ ማለት ነው። ከዚህ እኛ ሀገር ብዙ ጊዜ የሚጎለው የአቅም ኮምፖነንት የተጠያቂነት ነው፣ የሬስፖንሲቢሊቲ ነው ብዙ ጊዜ ማለት ነው። ከዛ በኋላ መንገድ ሰጠ ምናምን ኮንትራት ሰጠ፣ በኮንትራክተሩ የአቅም ችግር ምናምን ትላል። መጀመሪያ አቅም ከሌለው ለምን ሰጠ? የአንድ ቢሊዮን ብር ፕሮጀክት ሰጥተው ከዛ በኋላ አይ አቅም ስላልነበረው ስንት ነበረ የእሱ አቅም ብለህ አቅሙን አትፈትሽም ነበረ? በነገራችን ላይ ድርጅቶች ምናምን አቅም መፈተሻ ቱሎች አሉ። ኦርጋናይዜሽናል ካፓሲቲ አሴስመንት ቱል ይባላሉ፣ ኦካት ይባላል ባጭሩ። ብዙ ጊዜ ሄደህ ትፈትሸዋለህ ኦርጋናይዜሽኑን ማለት ነው፣ አቅሙን። አዎ አቅሙን ትፈትሸዋለህ፣ የመፈጸም አቅሙ ከዚህ በፊት ምን ፈጽሟል ምናምን። ከዛ አደረጃጀቱ ምን አይነት ነው? ጠቅላላ ጉባኤ አለው ወይ? ካለው ማለት ነው። ለምሳሌ ቦርድ አለው ወይ? እነማን ናቸው? ከዛ ጽህፈት ቤት አለው ወይ? መዋቅር አለው ወይ? ማኔጀሩ ምን ልምድ አለው? እስታፉ ምን አይነት ነው? ከዛ ደግሞ ፊዚካል አቅሙን ሄደህ ታያለህ። መኪና አለው ወይ? ምን አለው ወይ? ምን አለው? እቅድ አለው ወይ? ከዚህ በፊት ፋይናንሻል ታሪኩ ምን ይመስላል? እርግጥ ይጠይቃሉ መስሪያ ቤቶች። ምንድን ነው አፈጻጸም ምናምን ምናምን ትባላለች። እሷ በብዛት ፎርጅድም ሆና ከሌላ ቦታ ተዋጥታም ትመጣለች። ለምሳሌ ምርጫ ቦርድ የፖለቲካ ፓርቲዎችን አቅም ይፈትሽ ብንል በዚህ መንገድ እንዴት ነው የሚፈትሸው? ያኔ እኔ በነጻ ቀጠሩኝ ይል ነበር። ምክንያቱም ከነ ሳምሶናይታቸው ማለት ነው። ምክንያቱም ማን ነው ጠቅላላ ጉባኤያችሁ? ማን ነው አባላታችሁ? ማን ነው ቦርዱ? የፓርቲው ቢሮዎች የት ነው? ምክር ቤት አባላት ማለት ነው። ከዛ ጽህፈት ቤታችሁ የት ነው? ጽህፈት ቤት ኃላፊው ማን ነው? ሊቀመንበሮች ምናምን ባይሏችሁ፣ ከዛ ዲቴል ህጎቻችሁ ምንድን ናቸው? ጽህፈት ላይ አባላት ምን ያደርጋሉ? አብዛኛው ሰው የሶስትና የአራት ሰው የፔስታል ፓርቲ ነው እና አንድ አስር አይበልጡም ነበር እና ያ ሁሉ በሙሉ ሰብስበ በቃ የሆነ ልካቸውን ያገኙ ነበር። ያን ቀን እኔም በነጻ ተቀጥሬ ሰራ ነበር። ደስታዬን አልችለው ነበር። የፖለቲካ ፓርቲዎችን አቅም ፈትሹ ትባል፣ እሱን ደስታዬን አልችለው ነበር ማለት በጣም አሪፍ እንትን ነው። እና አቅም እኔ ያስቀኛል ማለት ተስፋዬ አካውንታንትም ስለሆነ ባንከርም ስለሆነ እሱን ጠይቀው ማለት የሆነ እንትን ሰጥተ ማለት ነው፣ የሆነ ኮንትራክት ሰጥተ ምን ሰጥተ በኮንትራክተሩ አቅም ማለት በምና ግን አንዳንዴ አቅም የአቅምን ኮንሰፕት የምንጠቀምበት መንገድ አንዳንዴ ግርም ይለኛል። ፖሊስ ሰው ደበደበ ትልና ያው የአቅም እጥረት የአቅም ማነስ እንዲ የአቅም መብዛት እኮ ነው እሱ። አሁን ፖሊስ ሰው ሲደበድብ የአቅም በቅድሙ ይኸውልህ የአቅም ሞዴል ከሄድክ ይሄ ላክ ኦፍ ሬስፖንሲቢሊቲ እና ኤክሰሲቭ ኦቶሪቲ ነው። ኤክሰሲቭ ኦቶሪቲ ማለት ከልክ ያለፈ ስልጣንና ኃላፊነት አለመወጣት ተጠያቂነት መጥፋት ነው። አሁን እንጂ አሁን ለአንድ ፖሊስ ሰውን መደብደብ እንዴት ነው የአቅም ችግር የሚሆነው? የእውቀት ሊሉ ይፈልጋሉ። ሰውን መደብደብ እንደሚያም እውቀት ይጠይቃል እንዴ? ምንም አይጠይቅም። ሰውን ቶርቸር ማድረግ ክፉ እንደሆነ ምንም ፖሊስ ኮሌጅን መግባት አያስፈልግም። ፖሊስ ማሰልጠኛ ሄደ 7 ወር መማር አያስፈልግም። ሰው መሆን በቂ ነው፣ ሰውን ቶርቸር ማድረግ እንደሚጎዳ። አንዳንዴ ሌብነትን ራሱ የእውቀት ችግር ነው ሲል ትሰማለህ፣ የዚህ ሀገር ሰው ማለት ነው። እንዴት ነው አሁን ሌብነት ምን እውቀት ይጠይቃል? መስረቅ ስህተት መሆኑን ለማወቅ እውቀት ይጠይቃል እንዴ? እና አቅም ማነስ ነው የእውቀት ማነስ ነው ምናምን የሚባሉ ነገሮች በሙሉ ማምለጫ ናቸው እና መነሻ ባክግራውንዳቸው እኔ እነዚህ እምነት ነው ከእምነት ነው ከቢሊፍ። ምክንያቱም ቢሊፍ አካባቢ ሰዎች ምንድን ነው የሚሉ የሰረቀን ሰው ራሱ እንደው ይሄ ነገር እንደው ልብ ቢሆን እግዚአብሔር ልብ ቢሰጠው እኮ ይህን ያደርጋል ብላችሁ ነው ምናምን ምናምን የምትል ትምህርት አለች። ስለዚህ እሷን ነው ወዲህ እናመጣትና ማለት ልቦና ይስጠው እንጂ መቼስ እንደው መች እንዴት ሰው መቼስ ፈቅዶ ሌባ ይሆን ምናምን ይለዋል። ፈቅዶ ነው ሌባ ይሆን ወንድሜ? ምን ሆኖ ነው ታዲያ ሌባ ይሆን? ተስፍሽ እስኪ ጨምርልን። አዎ ማለት በዚህ አቅም በሚለው ነገር ላይ እንዳለው በአብዛኛው የሚጎለው የሪስፖንሲቢሊቲ ፓርቱ ነው እና በጣም
የሚያስቀው ነገር የሐላፊነት ጉዳይ ነውና ሐላፊነት ግን በሁለቱም ሳይድ ነው ያለው በቀጣሪውም በተቀጣሪውም በኩል ያለው ስለዚህ ስላቅም ካወራን ስለሁለቱም ነው ማውራት ያለብን አሁን ግን የሚል ቀጣሪው ነው ተቀጣሪውን አቅም የለውም ይላል ግን የቀጠረው ኮሱ ነው እና አቅማለው ብሎ ነው የተቀጠረው ሲቀጥረው አቅማለው ብሎ ነው ለምሳሌ 50 ኪሎ ሜትር መንገድ ሰጥቶት ይሆናል እሱ 5 ኪሎ ሜትር ላይ ወገቤን ይላል ከዛ ስትለው አይ አቅም ጉዳይ ነው ይላል መጀመሪያ እንዴት ሰጠው አቅሙን ሳይቀ ወይ ራሱ ቀጣሪው አቅም የለውም ማለት ነው ያንን ለመቅጠር እንጂ ዝም ብሎ ሁሉም አቅመቢስ ድሮ አቅም ግንባታ የሚባል መስሪያ ቤት ተቋቁሞ ነበርና ትዚላላ አቅም ግንባታ ሚኒስቴር ምናምን ነበርውና ዛ የኔ ጆክ ነበርኩ ሚሾመው ሰው ማይረባ ሰው ምናምን ሲታይ እንዶች ያገራውንስ እንዶ አቅም የሌለው አቅም ግንባታ ፍትህ ማቅ ፍትህ ቢሮ እና ፍትህ ያልገባ ፍትህ ቢሮ ምን ይሻለናል ይያሉ ሰዎች የኔ ሲያሾፉ ደበቅ ብለው ማለት ነው አለዛ ፍንጫቸው ነው የመጣው እሺ ተስፍሽ ከስራ አካባቢ ጋር እስኪ እንግዲህ ያው እንግዲህ እንደምትሉት ለምሳሌ ባንክ ተበዳሪ ምናምን አካባቢ በብዛት ያቀማንስ ምን ሪፖርት አለ አዎ ባይ ባንክ ላይ እንኳን እንደዚህ አይኖርም ምክንያቱም አንተ ምክንያቱም የግል ተጠያቂነት አለ ኃላፊነትም አለብህ ኦቶሪቲም አለ እኮ እዛ ስታበድርና ስታበድር ምላንዳንድ ኃላፊነት የማይሰማቸው ሰዎች ሊኖሩ ይችላሉ ግን በአብዛኛው አንተ የምትደሰተው ራሱ ብድር ሰጥተህ ከዛ ሰውየው በደንብ ሰርቶ ራሱን ለውጦ ብድሩንም ባግባቡ ሲመለስ ነው ምክንያቱም ነገም ትፈልጋለህ ተጨማሪ ለመስጠት ለሰውየውና በተቻለ መጠን የሚቀጠሩትም ጥሩ ስታፎች ናቸው በተለይኛ በነበርንበት ጊዜ እና ፕሮፐርሊ ሰራ ነበር ብዬ ነው ማስቀምጣ እሱ ግን ወደ ከግንቦታ ፖሊሲዎች ምናምን ስንል ነገሮች ወደ ፕራይቬት በሄዱ ብዙ ነገር እንደሚሻሻል ኢንዲኬሽን ምልክትና ፕሩፍ አይሰጥም በጣም አሁን እኮ ትልቁ ችግር ምንድነው አሁን ፕራይቬት ላይ ጥሩ ሰዎች ስላሉ ነው አሁን እኮ ብዙ ሰዎች ከመንግስት መስራት ይላሉ ብቻ ሳይሆን መሩ ይላሉ ፕራይቬት ጋር ትከስራለህ እኮ መንግስት ጋር አትከስርም አንድ እሱ ነው መንግስት ጋር ቢሊየን ብር ማኔጅ አድርገህ አትከስርም በመጨረሻ ለምሳሌ ስኳር 100 ቢሊየን ብር አካባቢ የሀገር ሀብት የፈሰሰበት ሴክተር ነው የኢትዮጵያ ስኳር በአሁኑ ሰዓት መንግስት ሀብቶቹን በሙሉ ቢቆጥራቸው 25 ቢሊዮን አይሆንም ብሎኛል አንድ ስኳር ውስጥ በደንብ የታወቀ ዝነኛ ፕሮፌሽናል ማለት ነው 775 ቢሊዮን አየር ላይ ፈሷል ወይም ባክኗል ማለት ሐላፊነት የለም ፕራይቬት ሴክተር ቢሆን ይሄ ከስሯል ታስሯል እስካሁን ማለት ነው መንግስት ግን አይከስርም ስለዚህ ለዚህ ነው ምልህ እኮ የኢኮኖሚ ሴክተር ውስጥ መንግስት መኖር የለበትም አዎ ማለት ፕራይቬታይዜሽን ምንም እኮ ጥያቄ የሌለው ጉዳይ ነው አሁን ብዙ ነገሮች እኮ እየተበላሹ ያሉት እኮ ኃላፊነት ስለማይኖር ነው ብዙ የመንግስት መስሪያ ቤቶች ከስረዋል ማለት የመንግስት መስሪያ ቤቶች ሳይሆን የመንግስት የልማት ድርጅት የሚባሉት እነዚህ ብዙዎቹ በኪሳራ ነው የሚሄዱት ምክንያቱም ወይ አናት ማናታቸው ገንዘብ እየተጨመረላቸው ነው እንጂ አቅም ያለው ሰው ቢኖር ኪሳራ ነው የሚሄዱት ሊኖር አይችልም ምክንያቱም የሪስፖንሲቢሊቲ ጉዳይ አለ አሁን የግል ስትሆን እንዳለ ነው የሚሆነው የግል ስትሆን ኃላፊነት ይስማል ስትቀጠር የመንግስቱ እኮ ነው ሲስተሙ በግል ስትመጣ ሲስተም አንደኛ ኦነር አለው የተለየ ኃላፊነት ከየት ይመጣል የግል ሲሆን ነው ባለቤትነት አለው እንዴ የግል ለምሳሌ ሼር ካምፓኒ ከሆነ ገንዘባቸውን ሼር ውስጥ የከተቱ ሰዎች በሙሉ አይናቸው እዛ ካምፓኒ ላይ ነው አይለቁም ከዛ ሌላው ከባለቤትነት አለ ሁለተኛ ቀድም ያለው ባህሪን የሚገዛው መስመር የኢንሴንቲቭና ቅጣት ሜካኒዝም ነው የሽልማትና እቅጣት ስለዚህ የፕራይቬት ሴክተር ውስጥ ያለ አመራር ሰራተኛ ምናምን ባለቤቶቹ በጣም ጎበዞችና በትክክል የሚያስቡ ስልጡን ስነምግባር የሚከተሉ ከሆኑ ለእያንዳንዷ ለምታመጣት ሪዛልት ይሸልሙዋል ውጤት ለምታመጣት ውጤት ይሸልሙዋል ለምታጠፋት ይቀጣዋል እስከ ፍርድ ቤት ይወስዱዋል መንግስት ጋር ይሄልም አሁን ቦታ ነው የሚቀይረው ግፋቢል ቦታ ይቀይራል በቃ ካሎንም የሆነ 100 ሚሊዮኖች ወይ ምና 50 ሚሊዮን ከዘረፍክ በኋላ ስር ቤት ነው የሚከተል ያብር የለም ማለት ነው ግልጋችን ማድረግ አትችልም ግልጋ ይሄን ማድረግ አለ ግል ኦነርሺፕ አለው ሽልማትና ቅጣቱ የተያያዘ ነው በቃ ሲስተምስ ነው በደንብ የተደራጀ ነው ሽልማትና ቅጣቱ የተያያዘ ነው እስክት በሰብስ ማንንም አይጠብቅህ ያበደረ ባንክም አአ ይላል ቶሎ ብርን ይዛል ስለዚህ ሲስተሙ አለ የኮንትሮል ሜካኒዝሙ አለ ሽልማትና ቅጣት ስርዓቱ የግልንትን ጋር በደንብ አለ አሁን ከግንቦት ያፍሪዎች አንዱ ፖሊሲ ነው ይላል አሁን ሊኖረን የሚገባው ፖሊሲ 100 ሚሊዮን ህዝብ የራሱ ችግር ፈቺ ነው የሚል ፖሊሲ ነው የሚያስፈልገው 100 ሚሊዮን ህዝብ የራሱ ችግር ፈቺ ነው ትልና 100 ሚሊዮን ህዝብ ወደ ገበያ ይወጣና አንዱ የምግብ ችግር ለመፍታት ይፈጣፈጣል አንዱ የስፖርት ችግር ለመፍታት ይፈጣፈጣል የእግር ኳስ ችግር ለመፍታት ይፈጣፈጣል ሌላኛው የትምህርት ችግር ስለዚህ እነዚህ ሰዎች ገበያ ጋር ይገናኙና ገበያ ያሉ መንግስት የህግ የበላይነት ብቻ ያስከብራል ከዛ አገር ይለወጣል
የሚያስፈልገው አስተሳሰብ ይሄ ነው። እኔ ችግሬን ሁሉ እፈታለሁ የሚለው ፖሊሲ በሀሳብ አሪፍ ነው፣ ግን ሊፈጸም ማይችል ነው። ስለዚህ ሊፈጸም ያልቻለው ደግሞ ስህተት ስለሆነ ነው። አይ አፈጻጸም ችግር ነው፣ ፖሊሲው ጥሩ ነበር የሚለው ከአሁን በኋላም ቢሆን የሚያጠፋን ነገር ነው። ሰዎች ይህን በጣም መጠንቀቅ አለባቸው። አሁን እኮ ለምሳሌ መብራት ኃይል የግል ቢሆን አሁን ባለው ሁኔታ ማለት ነው። አሁን እኮ አገሪቷ ግማሽ የአገሪቷ አካል አንድ ቀን መብራት የለውም። 50% አንድ ቀን መብራት የለውም፣ 50% አንድ ቀን አለው። እንዲህ እያለ ነው የሚሄደው። አሁን ይሄ የግል ድርጅት ቢሆን መብራት ኃይል ኦነሩ እኮ ያስባል። ለራሱ ሲል ነው መብራት የሚሰጠው። አሁን ግን መብራት ኃይል የመንግስት ነው። አንተ መብራት ብታገኝ ባታገኝ ምን አገባው? ደሞዙን ያገኛል፣ ምንም አያገባውም። ስለዚህ የግል ቢሆን ኖሮ እንዴት እንደሚስተካከል ምናየው ነው። እኛውም መብራት በነገራችን ላይ መብራት ዝም ብሎ የቤት መብራት ማጥፋት ምናምን እሷ ሌቭል ነው እኛ የምናስበው በዋናነት አይደል? ስለሚጠፋብን ወይም በጣም ከበዛ ሞባይላችን ቻርጅ ባለማድረጋችን ወይ ላፕቶፓችን ስለጠፋ ነው የምንናደደው መብራት ላይ ማለት ነው። ነገር ግን ዳንጎቴ ብትሄድ ወይም መሶቦ ብትሄድ ወይም ደርባ ብትሄድ ግን በአንድ ቀን መብራት ሲጠፋ ስንት ሚሊየን ብር እንደሚከስሩ ስንት ሺህ ሰው ስራ እንደሚፈታ ነው መታሰብ ያለበት። አሁን የኢትዮጵያ ኢነርጂ ፖሊሲው ነው ከባድ ችግር ያለበት፣ አፈጻጸሙ አይደለም። በቃ ፖሊሲው በመጀመሪያ መብራት የመንግስት ነው፣ ኢነርጂ በዋናነት የመንግስት ነው። ጀነሬት በኋላ ሲከብዳቸው ደግሞ አይ ጀነሬሽኑን ለግል እንፈቅዳለን፣ ዲስትሪቢሽንና መሸጡ ግን ስቲል ለመንግስት ነው። ይሄ ነው በቃ ትልቁ እኮ ውድቀት ማለት ነው። አሁን ደግሞ ያለው እብደት ደግሞ አሁን ያለው ትልቁ እብደት ደግሞ ኢትዮጵያ ከአካባቢ ጥበቃ ጋር ተያይዞ ግሪን ኢነርጂ ነው የሚኖራት፣ ከውሃ ብቻ ነው፣ ከዛ ቀጥሎ ከፀሐይ፣ ከዛ ከነፋስ የሚል ሌላ ደግሞ እብደት አለ። መሆን ያለበት ከምንም ያመንጩ ሰዎች ወንጀል ብቻ አይስሩ። ምክንያቱም ይህኔ እኮ አንዱ የፎሬን ኢንቨስተር ከፈለገ ለምን ከኒኩለር አመነጭ ብላ ኢትዮጵያ ችግራችንን ይፈታው ነበር። አንዲት የኒኩለር ማብላያና ማመንጫ እኮ ትንሿ የምትባለው እንኳን እስከ 20 ምናምን ሜጋዋት ምናምን ነው የሚያመነጩት ያለ የኮል ማመንጫ የለንም እኛ። አሁን ከሰል የሚሰራ የለንም፣ ግን ኢትዮጵያ የኮል ፖቴንሻል ከፍተኛ አላት። ብዙ ነገሮች አሉ። ለምን ስትል የሆኑ አንድ 20 የሆኑ ሰዎች ናቸው ለመቶ ሚሊዮን ህዝብ የሚያስቡት ማለት ነው። ፕላኒንግ ኮሚሽን የሚባል አቋቁሞ ኑሯችንን በሙሉ ያቅዳሉ። እና ኑሯችንን በሙሉ ያቅዱታል፣ ምን እንደምንበላ ያውቃሉ፣ ሁሉ ነገራችን ውስጥ አሉ። አሁን ጠዋት ሻይ ስጠጣ ስኳር ውስጥ መንግስት አለ። ከዛ ምሳ ሰዓት ወጥ ልበላ ስትል ዘይት ውስጥ መንግስት አለ አይደል? ከዛ ዳቦ ውስጥ መንግስት አለ። አይታል ዳቦ ቤቶች በመንግስት ምናምን ድጎማ የተቋቋመ ምናምን የሚል በድጎማ የሚሰራ በድጎማ ዱቄት የሚሰራ ዳቦ ቤት አለ። መንግስት ድጎማ ስንዴ ምናምን ይሰጣቸውና ዳቦውን በዚህ ግራም እንዲህ ነው የሚሸጡት የሚላቸው ማለት ሁሉ ነገር ውስጥ መንግስት አለ። ይሄ ነው በቃ ትልቁ ፌለራችን ማለት እና ይሄ የግንቦት ሃያ ፍሬ ነው እና የሆነ መስተካከል ያለበት ፍሬ ነው። ፖሊሲ አይደለም የሚያስፈልገን፣ ፖሊስ ነው የሚያስፈልገን፣ ጥሩ ፖሊስ። አድማጮቻችን ታደምጡ የቆያችሁት የልጆቻችን ኢትዮጵያ ነው። ዶክተር ኤርሲዶ ለንደበው፣ ቢንያም ፍርዳወቅ ከእንግዳችን ጠፋ ብሎ ከመጣው እንግዳችን አቶ ተስፋዬ ካሳይ ጋር አብረን ነበርን። እንግዶቻችንንም በልጆቻችን ኢትዮጵያ ስም እጅግ አድርጌ አመሰግናለሁ። አሁንም ልትደውሉልን ከፈለጋችሁ 686041 ላይ ወይም 687017 ላይ የአጭር የጽሑፍ መልእክታችን ደግሞ ዋኢ 6321 ላይ ጻፉልን። ስለ ልጆቻችን ኢትዮጵያ ስንል ሳምንት ይዘነው እንመጣለን። ዶክተር ተስፍሽ እጅግ አድርጌ አመሰግናለሁ በልጆቻችን ኢትዮጵያ ስም። እኔም አመሰግናለሁ አንተንም ኢትዮፌምንም ተስፋዬንም። ታንክ ዩ። አመሰግናለሁ። መልካም ሳምንት።